من كير اجزئا بيهير سدست سا سدست سدست موتو سا سدست قطر يالو مالت سدست موتو سا سدست جمعاتوش يالوت زمر مي عاوس بلو صفو عملاك نينجلو يمي متحسو يمسي هل هك تزعز عال زاهرين برادوا ملكو عالو مالت هاي چال مكوني يافر رسو كسات كسات نايل كدياو لسكارا ودا جهنو زاهرين كدو دان ناسمو زماري لبالا يكبام يعني مياك الرسوم زماري هاي بالم ما نمي بال زفاني زفاني يوان سيتنا تاوم يوان نات ومان نات تيجاو بتيجا يوان كادام جون مكنيتوان يلاوك اتشاندي سيت وكات كليلات يوان نات مان نات يالج تجند قالج مزمور كتبالة سمو مزمور كتبالة أبات النان ناتالو يمزمور أباتو النان ناتو جيز إزل عراري ناتشو كنا زيوت أمزمور ولا جل ولا جلبا ندوزملو همن تغني بال سلاسي مالس سوست مالتن سوستنت مالتن سوست ناتشو بيل سوستنت ناتشو بتشاغلسو عندم سوستن ناتشو كالالا يو كاتي غدل يغدلون نوك سوستنت ناتشو بتشان عندنا ناتشو نالتردم لذي سلاسي عندنا سوستنت منو منو كالاو كياسو حمامتو منو عدل سمون زماري يالو يترو مزفن كهنا نلككنو سمون زماري ايبال مزمر ايبال يالا سم اينك ايترا زفن كهنا زفن زفاين ايبال ياسو زماري ايبال سمور عفسو ودا زفن كجز كزكارارا يوتو للا كنيت ميامت اكهنا يا مزمر سايون سمالو زفن ايبال من كير اجزئا بيهير بسمع وولد ومنفس قدوس عهد واملاك عمين يتود الله شو اجزابير بيتسووش بي الله شو بتي على مجاف سلام اجزابير بزال الله شو نلعلن يه منكر ميديا يه ليو انقدا برنامج شنو ዛሬ በታሪካዊቷና ጥንታዊቷ የጎንደር ከተማ ተገኝተን በጣም የምትወዷቸው ሁላችንም እንወዳቸው በየስልኮቻችን አይደለም ተመረንባቸው እንዲው አይተናቸው በጣም ብዙ የምናተርፍባቸው አባታችን ሊቃሊቃውን ተዝራ አዲስ ያራቱ ጉባኤያት መምህር በማከለይ ጎንደር ዞን የመንበረ መንግስት መድኃኔ ዓለም ቤተክርስቲያን አስተዳዳሪ ሁላችንም እንወዳቸዋለን ሁላችንም እናቃቸዋለን ከሳቸው ጋር የተወሰነች ቆይታ እናደርጋለን አብራችሁን እንድትቆዩ እንጋብዛለን ይህ መንክር ሚዲያ ነው የሁላችሁ ሚዲያ ማለት ነው አብራችሁን ቆዩ መንክር እሺ ተመለስን ከቆይታችን መለስ ስንል ማለት ነው የምንወዳቸው አባታችንን ከፊታችን እንደዚህ አምጥተን የምንጠይቃቸውና ለኛ እንዲነግሩን የምንፈልገው ለሁላችን ትምርት እንዲሆን በተለይ በቤተክርስቲያን ስርዓት ደረጃ ሚኖሩ የተለያዩ አይነት ነገሮች ይኖራሉ ያንን በማከለ ዕቀትን በሚሰጥ መልኩ ከክብር አባታችን ምናገኛቸው የተለያዩ አይነት መልእክቶች ይኖራሉ ማለት ነው እንግዲህ ክብር አባታችንን የማውቃቸው የለም እሳቸውን ለማስተዋወቅ የምናደርገው የተለየ መጠየቅ አይኖርም ነገር ግን በአባታችን እንዲሁ ከህይወት ልምድ ምናገኛቸው ከሥርዓተ ቤተክርስቲያን አንጻር ደግሞ ልናውቃቸው ልንረዳቸው የሚገቡ የተለያዩ ነጥቦችን ወደናንተ እናደርሳለን ማለት ነው የተከበሩ አባታችን በቅድሚያ ይሄንን ቃለ መጠይቅ እንደው በታናሽነታችን እሺ ብለው ታዘውን ለመጠየቅና እንዲሁ የተለያዩ ትምርቶችን ለኛ ለመለገስ ፍቃዶት ስለሆነ ከልብ እናመሰግናለን እግዚአብሔር ያክብርልን አባታችን ለሁላችንም ክብሩን ያድልን አሜን አባታችን ወደ መጀመሪያው ጥያቄ እንለፍና እንደው እርሶን ለማስተዋወቅ የተለየ ጥያቄ አንጠይቅም ብያለሁኝ ሁላችንም ስለምናውቀው ማለት ነው እንደው ክብር አባታችን ከህይወት ልምዶ በመነሳት መንፈሳዊ ዕቀትን በርሶ የሊቅነት ደረጃ
ስናስብ ለብዙዎቻችን ሩቅ ይመስለናልና ሩቅም ነው በርግጥ ማለት ነውና ይሄ ሁሉ እውቀት እንዲ ሲጨብጡ ለርሶ የተለየ ነገር የነበረው ምንድነው ወደዚህ እውቀት እንዲ ሲንደረደሩ ያሳለፋቸው ፈተናዎችና እኛ ከርሶ ለነማር የሚገባውን ጥቂት ነገር ቢነግሩን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የጥበብ ባለቤት የውቀት ባለቤት የአንድነት የሶስትነት ባለቤት ቸሩ አምላካችን ልዑል እግዚአብሔር ከዚህ ሰዓት ከዚህ ለት ደርሰን አምላካዊ ጥበቡን አምላካዊ እውቀቱን እንድንነጋገር ስለፈቀደልን ስሙ የተመሰገነ ይሁንልን አሜን። ቅዱስ ጳውሎስ ስለራሱ ሲናገር እንዲህ ይላል እስማነ እትያትም ኩሎሙ ሐዋርያት እኔ ከሐዋርያት ሁሉ በታች ናይ ዘመስል ጻይጻ ያለቀኑ የተወለደ ጽንስ መመስል ነኝ ይላል። ነብዩ ዳዊትም ንዑሳነ እምሕያውየ እኔ ከወንድሞቼ ሁሉ ታናሽ ነኝ፣ አንሰ ጼዋ ኮሰብ እኔ እጼ ትል ነኝ እንጂ ሰው አይደለሁም ይላልና አባቶቻችን ነቢያት፣ አባቶቻችን ሐዋርያት ጥበብ እውቀት የእግዚአብሔር ስለሆነ ያላቸውን መንፈሳዊው ስጋዊውን እውቀታቸውን ጥበባቸውን ሙሉ በሙሉ ለእግዚአብሔር ሰጥተው እነሱን ራሳቸውን ከእውቀት በታች አድርገው ለሚናገሩና እንዲሁ እኔም ከሌሎቹ አባቶቼ በታች የሆንኩና እንደ ቅዱስ ጳውሎስ እንደ ዳዊት አነጋገር ታናሽ ነኝ እኔ ትል ነኝ ከማለት ውጭ ሌላ እውቀት አዋቂ ነኝ ይሄ ያለኝ ብዬ ስለ ራሴ የምናገረው ስለሌለ ጥበብ እውቀት የእግዚአብሔር ስለሆነ ቅዱስ ዳዊት ስለ ጥበብ ሲናገር የጥበብ መጀመሪያ እግዚአብሔር መፍራት ነው ነው የሚለው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔር መፍራት ነው ይላል። ልጁ ሰሎሞንም ከአባቱ እንደተማረው ይህን ቃል ነግሮታል። በመጽሐፈ ምሳሌ ምዕራፍ አንድ ላይ የጥበብ መጀመሪያ እግዚአብሔር መፍራት ነው ብሏል። እና ሁላችንም የመጀመሪያ እውቀታችን የመጀመሪያ ጥበባችን ሊሆን የሚገባው ፈሪሃ እግዚአብሔር እግዚአብሔር መፍራት ነው። መላእክት እግዚአብሔርን ይፈራሉ፣ እግዚአብሔርን ያመልካሉ። እግዚአብሔርን ስለሚፈሩ ቅዱሳን መላእክት ሁልጊዜ እግዚአብሔር አገልጋዮች እንዲሆኑ ተፈቅዶላቸዋል። ሳጥናኤል ዲያብሎስ ደግሞ ፈሪሃ እግዚአብሔር ስለሌለው ከማህበር መላእክት ተለይቶ ከእግዚአብሔር አገልግሎት ከዝማሬ ከቅዳሴ ከምስጋና ርቆ ወደ ምድር ወርዶ ቦታውን ትቶ ዛሬ ከሁሉ በታች ነው የሚታየው፣ በትዕቢቱ ነው። እና ትህትና የጥበብ መጀመሪያ ናት። ትህትና ደግሞ እግዚአብሔር መፍራት ነው። ሰው እግዚአብሔርን ከፈራ ሕጉን ትእዛዙን ይጠብቃል። ሕጉን ትእዛዙን ከጠበቀ ደግሞ ለሌላው አብነት ይሆናል፣ ጠብቆ ያስጠብቃል። እግዚአብሔር የሚወደው እውቀት፣ እግዚአብሔር የሚወደው ጥበብ ይህ ነው። ከጥበብ ሁሉ በላይ እግዚአብሔርን መፍራት አንደኛ ነው፣ መጀመሪያ ነው፣ ጥበበኞች እንደተናገሩት። ለዚህ እኔ አባቶች መምህራን ካስተማሩት ትምህርት በጉባኤ ተገኝቼ ተምሬያለሁ። ከፊደል ጀምሮ እስከ ትርጓሜ መጻሕፍት ድረስ በቤተ ክርስቲያናችን ያሉትን የአብነት ትምህርት ቤቶች አቅሜ በፈቀደ መጠን ከተለያዩ መምህራን ተምሬያለሁ እና የተማርኩባቸው መምህራን ታላላቅ ናቸው፣ ደጋጎች ናቸው፣ ፈሪሃ እግዚአብሔር ያላቸው፣ ጥበብ እግዚአብሔር ያደረባቸው፣ ትህትና ያላቸው
ناتشو كفزو مكاكل يني تاتبو ملاك مرتبو تاي بدر مرات زارك بس ميكايل ين بروت بيتو نان لكن نتن تبابن استوين نتن دنجلن نان كتسن نان تيكون نان منكوسن نان كسن نان كمسن نانيزو بزي هولو من فساوي وكاتاشو زاغر تيغل جلو راساتشو زك ادركو نبر نانيكا ساتشو كيني تاتو ملاك مرات تو تاي زويتا ماركوشو تمرتو شالو بغلتا جن يساتشو تتناشو يوغانا تاتشو تكستاشو يمير سابع مريتا كراتاتم تنو ينيتا لكالك اوت من كرمكوننم يتربعي مسحيت ممري ساتشو ناتشو يكني ممرين تاتو ناتشو ساتشو مديرو ينين هلو مسحيت ديرانا مسحيتو شاون ناسكير باتشو غويتو سياستمرو ندهو باتتنا راساتشون سكاتركو ولن يعوقو كن راساتشون كفسادرو استمرو نالنا كممرو شاشن كالك زعيرن بشاساي هون ليلو نمين نسون سنا مغبار تمرت استمرو نال نا نيم كممرو عند تماركوت زياهر يفكرون بمستمر لي بممرنت لي تكمجة سنور هي تكمل كبت ومبر يني ومبر نوبية على الناكر كوفي سهر بتشانو زي ومبر مكمل تنجي سلال كمل كنياتهم قالوا زياهر ويزياهر نو تبغوا ويزياهر نو وكاتو يزياهر نو هايلو يزياهر نو بركاتو يجزاهر نو نزيمة صعفتوش يجزاهر هافتوش ناتشو يجزاهر نهافت متأبك يجزاهر نهافت ما خفاف الليلو شو ما تدرس بلويات وارلو نزيمة صعفتو بلويات مصعفت عديسات صعفت اللي كونت مصعفت منكوسات نزيهولو ما كاريوش ناتشو نا يبغوا يبيت منور ممبران هولو يتتنا باله بيتوش ناتشو لالوين شندو يتكبر أباتاتشن يو كزيوغار بمعياز وكاتنا أمنات يالاتشو تزامدو بكدس بيتا كريستياناتشن بتالي لميمانان عنداندو تشاو وكات بيتشون ياسفل لغاية لالو عنداندو شدمو أمنات بيتشاكال لأ وكات من المعيسارة ميلو عالونا اندو وكاتنا أمنات يالاتشو تزامرونا تبلميتا بيتا كريستياناتشن او هيمانوت نامكبار لكريستيان مدبنيا حفتوش ناتشو هيمانوت يكدمال مكبار يكتلال هيمانوت زاهرين مامنو يا اسلاسيين عندنت سوستنت بسن بغبر باكال سوست بغيري بهلونا باكزاز بفقاد اسلاسيين عندنت سوستنت مستر اسلاسيين مامن مستر سكاوي كصوصتو أكال عندو أكال ولد ولدي عالم متو كم نبيت عجين كقدس نجل ماريام يالا زري عالو ركاوي يالا بات بدنجل النا تسانسو بدنجل النا تولدو بيوردان نستطمكو بقدام كورنتوس سومو بقانا زغليلا كسر قبيت تغيينتو غاوي جاون باركو قدسو سوست عمد كصوصتور قدسو انجلو ناستمرو تامراتون አድርጎ ሐዋርያትንም መርጦ 120 ቤተሰቡን 12ቱን ሐዋርያት 72ቱን አርድእት 36ቱ ቅዱሳትና አንስት ቅዱሳት አንስትን መርጦ የተነገረው ትንቢት የተቆጠረው ሱባኤ ሲደርስ በቀራንዮ አደባባይ በመስቀል ተሰቅሎ በመስቀል ላይ ሆኖ ሰባቱን ታምራት አሳይቶ ከስድስት ሰዓት እስከ ዘጠኝ ሰዓት ድረስ ያለም ጨለማ እንዲሆን አድርጎ ፀሐይን የፈጠረ ጨረቃን የፈጠረ ከዋክብትን የፈጠረ ፍጥረታትን የፈጠረ አምላክ በመስቀል ተሰቅሎ
فكرون ناتتناون العالم مجلسون ماملاك ولا تملاك كرتين مريم أملاكن برينجلنا سنساب برينجلنا مولدوان سون كمولدوا كمسنسوا بفيت دنجل بس أنسا تجيزي دنجل ولدة تجيزي دنجل كولدة تشون بحالا دنجل اندهونج إن عمنو هيمانوت نعمنو إن هيمانوت بمكبار سيغل صوت ملو كريستياني السنيال هيمانوت نعمكبار قال لدقمو أوكاتال أوكاتال عند سو أماني نين هيمانوت نيانين قال يميامنو مان اندوان موغال بد أوكات مالت يميامنوتن مان دون موك كاوك بوالا تككلنون املاك يزو يان املاك يملكو بهكونا بتزازو سانتو منورنو عون فتارين املاك نتون كاوك بوالا كاتلو دغمو يفتاري هك تزاز على زاهرين برادو عمل كوالو مالت هاي تشال مكوني يفرسو دام نيوانكو እግዚአብሔርን አምላክነቱን አውቀው ሰባት ዓመት አምልከውታል ግን እሱን በማምለካቸው ብቻ እውቀት ስላልተጨመረላቸው ወይም ስላልጨመሩ ወይም ያያዙትን እውቀት በደንብ ስላልማጉላታቸው ባለማጉላታቸው ምክንያት የፈጣሪያቸውን አምላክነት ተመኝተው ከሳጥናኤል ከዲያብሎስ ጋራ ወዳጅ ሆኖ እግዚአብሔርን ክደውታል ክደት ማለት አምልኮቱን ለኔ ይሁን ብሎ መመኘት እግዚአብሔር አምላክ አይደለም እኔ ነኝ አምላክ እንደማለት ነው ይሄ ምንድነው አለማወቅ ሳጥናኤልም ትቢተኛም ቢሆን አምላክ ነኝ ብሎ መላእክትን ፈጠርኳችሁ ባለ ጊዜ ክዷል እግዚአብሔርን አምላክነት ይሁንሉ የውቀት ጉድለት ነው ወቀቱ ጉድለት ስለዚህ አሁንም ቢሆን በሃይማኖት የሚኖር ሰው የፈጣሪውን ህግ ትዛዝ ካላወቀ ፈጣሪውን ምን በምን ለማምለክ አይችልም ለምሳሌ ከህጋጋት ወይም ከትዛዛት አንደኛው ከኔ በቀር ሌላ አምላክ አታምልክ ነው አሁን ይሄንን ማንኛውም ሰው ለውቅ ይገባዋል አምላክ ማን ነው ከኔ በቀር ሌላ አምላክ አታምልክ ሌላ አምላክ ብሎ አልራስ ጌታ ይሄ ሌላ አምላክ ማን ነው ብሎ ሌላ አምላክ የተባለ ምንም ሆነናቸው ማውቀልበት መጽሐፍ ቅዱስ ፀሐይን ጨረቃን ከዋክብትን እንስሳትን አራዊትን ማምለክ ይሄ የውቀት ጉድለት ነው አንዱ በአለም ይሄን የሚያመልኩ አለ አሁን ወፍ የሚያመልክ ሀገር አለ ዘንዶ የሚያመልክ ሀገር አለ ላም የሚያመልክ ሀገር አለ ጨረቃን የሚያመልክ አካል አለ ፀሐይን የሚያመልክ አካል አለ ከዋክብትን የሚያመልክ አካል አለ ያውም ስላቸውን እየሳሉ ስላቸውን እየመሰሉ እንደዚያ የሚሰግዱ አሉ። ሐሳዊ መሲህ አምላክ ነው ይመጣል ብሎ የሚጠብቁ ሰዎች አሉ። 666 666 ቁጥር ያለው ማለት 666 ጅማቶች ያሉት ዘመር ሚያውስ ብሎ ጽፎ አምላክ ነኝ ብሎ የሚመጣ ሐሳዊ መሲህ አለ። አሁን ዕውቀት የሌለው ሰው በሃይማኖቱ ብቻ ይለይቱ ካላወቀ ነገ ሐሳዊ መሲህን ሊያመልከው ይችላል። ለዚህ ዕውቀት የሌለው ሃይማኖት ብቻውን አይሰራም። ያዕቆብ በመልእክቱ ሃይማኖት እንዳልባት ምግባረ ሰናይ ምውቲት ይብሏል። ምግባር የሌላት ሃይማኖት የሞተች ናት። ምግባር የሌላት ሃይማኖት ነፍስ የተለያት ስጋ ናት። እንዳለው ሁሉ በሃይማኖት ሆኖ በምግባር ዕውቀትን ክርስቲያንነትን ካልገለጹት ሙሉ በሙሉ አማኝ ነኝ ለማለት ይከብዳል። ዕውቀት ያስፈልጋል። ሃይማኖት የሚጠበቀው በዕውቀት ነው።
ጥያቄ ሊቀርብ ይችላል አሁን ለምሳሌ አንድ ሰው አማኒ ነው ሃይማኖት አለው ስላሴ ስንት ናቸው ተብሎ ይጠየቃል በዚህ ጊዜ ስላሴ ማለት 3 ማለት ነው 3ነት ማለት ነው 3 ናቸው ቢል 3ነታቸው ብቻ ገልጾ አንድም 3ም ናቸው ካላለ ይሄ ቀጥ ይጎድለው ነው ማውቅ 3ነታቸው ብቻ ነው አንድነታቸውን አልተረዳም ስለዚህ ስላሴን አንድነት 3ነት ምን ወንሉ ካላወቀ ያ ሰው ሃይማኖቱ ምን አይደለም ፍጹም አይደለም ማውቀ አለበት ይሄ ሲባል ደግሞ ወደ ውስጥ ገብቶ 3ነታቸው በምን በመንድነው አንድነታቸው በምን በመንድነው የሚለው ከመምራን ጠይቆ ከመጻሕፍት አንብሮ መረዳት አለበት ይሄን ካላወቀ ክርስቲያን ነኝ ቢል ለሱም ለራሱም አዋቂ ነኝ ለማለት አይችልም ሃይማኖቱንም ምኑ በምኑ ተረርቶ አልያዘውም ያሰኝበታልና ዕውቀት ያስፈልጋል መጽሐፍ ቅዱስ ዕውቀት ማለት እኮ ሌላ ነገር አይደለም መንፈሳዊ ዕውቀት ማለት መጽሐፍ ቅዱስን ማንበብና መመልከት መጽሐፍ ቅዱስ የሚናገረውን ነገር በሙሉ ጠንቅቆ ማወቅ መረዳት የተጠመቀበትን ጥምቀት ማወቅ ለምሳሌ አንድ ሰው ተጠምቀያለሁ ይላል አማኖት አለው የተጠመቀ በምን ነው ይባላል ከቤተ ክርስቲያን ሂጅ ተጠመቁኝ አጠመቁኝ እና ተወልጃለሁ ይላል ጥምቀቱ ማን ነው ያጠመቀው ለምሳሌ አሁን የጸበል ጥምቀት አለ የፈውስ ጥምቀት አለ የልጅነት ጥምቀት አለ ሁለቱ ይለያያሉ ይሄን ለይቶ ካላወቀ አንድ ሰው በጸበል ነው የተጠመቀ ወይስ በምንድን ነው ተብሎ ይጠየቃል የተጠመቀው በማየ ክቦ ነው ማለት አለበት ዮሐንስ ወንጌል ምዕራፍ 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለንግኖስ የተባለው ወታደር ጎኑን በጦር ሲወገው ከጎኑ ትኩስ ደምና ጥሩ ውሃ ፈሰሰ ይላል የፈሰሰው ውሃ ማየ ክቦ ይባላል ከጎኑ የፈሰሰው ውሃ ማለት ነው ደሙ ደመገቦ ከጎኑ የፈሰሰ ደም ማለት ነው ይህ የጥምቀት የልጅነት መገኛና ምንጭ ነው ውሃው ስሙ ማን ይባላል ማየ ክቦ ደሙ ማየ ክቦ እና ከክርስቶስ ከጎኑ በፈሰሰው ማየ ክቦ ተጠምቄ ቅዱስ ሥጋውን ክቡር ደሙን ተቀብዬ በክርስቶስ ክርስቲያን ተብዬ ተጠራው እሱ ክርስቶስ እኔ ክርስቲያን እሱ ወልድ እኔ ወልድ በብዙ ሲሆን ውሉድ ተብለን ተጠራነ ብሎ ካልመሰከረ የሚጠመቅበት የተጠመቀበት ማየ ክቦና ለፈውስ የሚጠመቅበት ጸበል ልዩነቱን ካላወቀ ይህ ሃይማኖቱ በእውቀት አልተደገፈም ማለት ነው እና ስለዚህ እያንዳንዱ የሃይማኖት ማለትም በሃይማኖት ስር የሚፈጸሙት የቤተ ክርስቲያናችን የቀኖና ስርዓታት የሚታወቁ በእውቀት ነው ስለዚህ ህፃናት ጀምሮ እውቀት ያስፈልጋል ቅድመ ማህርወን ለወልድኩም መዝሙረ ዳዊት ጥበበ ሲራክ ወሰሎሞን ለልጆቻችሁ ለህፃናት ቅድሚያ የዳዊትን መዝሙር የሽራክን መጽሐፍ የሰሎሞንን መጽሐፍ አስተምሯቸው ይላል ከህፃንነት ጀምሮ መልስ መስጠት አለባቸው ህፃናት ጀምሮ ህፃናት በህፃንነታቸው ምንነታቸውን ማወቅ አለባቸው ራሱ ጾታ ወንድና ሴት ተብሎ የሚለየው በተፈጥሮ ከአዳምና ከሔዋን ጀምሮ ምን እንደሆነ ለምሳሌ የሰው የራሱን ተፈጥሮ ሰው ካላወቀ ይህም ይጎድለዋል አዳም እንዴት ተፈጠረ አዳም መቼ ተፈጠረ አዳም ከምን ተፈጠረ የአዳም አባቱ ማን ነው ሰው ነን ሁላችን የአዳም አባቱ ማን ነው ተብሎ ቢጠየቅ ይህንን ካላወቀ ሰው መሆኑ ራሱ አልተረዳም ማለት ነው ሰውነቱ እናቱ ማን ናት ይባል
የሚጨናነቅ ይኖራል። እንደምታውቀው አዳም በዘወር ዘፍጥረት እንደተጻፈ አዳም አባት የለውም እናት የለችውም። ከአራት ባህሪያት ከምድር ከመሬት ከነፋስ ከእሳት ከውሃ መፈጠሩን ያላወቀ ሰው የአዳም አባት ማን ነው ይባል ይጨነቃል፣ ያጠያይቃል። የአዳምን አባት ንገሩ እያለ እናቱንም እያለ ይጨነቃል። ይህ ምንድን ነው? እውቀት የሌለው ሃይማኖት ማለት ነው። ማወቅ አለበት የራሱንም ተፈጥሮ። ሔዋን ሴቶቹ ይጠየቃሉ ስለ ጾታ። ሔዋን ሴት ናት። አሁን ሔዋን እናቷ ማን ናት? ጥያቄው ቢጠየቅ ሔዋን ከአዳም ጎን መገኘቷን ያላወቀች አንዲት ሴት እውቀት ከሌላት የሔዋን እናት ማን ናት እያለች ትጨነቃለች። የሔዋን አባት ማን ነው ብትባል ትጨነቃለች። ሔዋንም ደግሞ ከአዳም ጎን የተገኘች የአዳም አካል ናት። አሁን የማታውቅ ሴት በአዳምና በሔዋን የተገኘውን ልጅነት በአዳምና በሔዋን የተገኘውን የአካል ብቃት በአዳምና በሔዋን የተሰጠውን እውቀት ይሄ እውቀት ነው ራሱ። የአዳምና ሔዋንን እውቀት ካላወቀች አዋቂ አትባልም። ወንድም ሆኖ ለምሳሌ አዳም ተፈጠረ ይላል መጽሐፍ ቅዱስ። ሲፈጠር ምን ሆነ የተፈጠረ? አዳም ሕፃን ነው። እንግዲህ እኛ ልጅ ሁነን አድገን ጎልምሰን ነው አዋቂዎች ምንባል። ቀስ እያልን እያደግን ማለት ነው። አዳም የተፈጠረለት እግዚአብሔር ጋር ተነጋግሯል፣ መናገር ችሏል፣ ሙሉ አዋቂ ሆኗል። እንደ መላእክት ነው። መላእክት ተፈጥረው ወዲያውኑ እንዳመሰገኑ አዳም ጊዜ አልፈጀበትም። እንደውም እውቀቱ የሰላሳ ዓመት ሰው ያህል እውቀት ነው የነበረ ሲናገር ሲያውቅ። ሔዋን ደግሞ ስትፈጠር የአስራ አምስት ዓመት ቆንጆ ሆና ነው ተፈጠረች። እውቀቷ በዚያ ልክ ነው። እና ይህንን ለይቶ ካላወቀ አንድ ሰው ሔዋን በሕፃነቷ ምን ትሰራ ነበር ብትባል፣ አንዲት ሴት ይህን ካላወቀች ምን ትላለች? ሔዋን ሕፃን ሳለች ማን ያዘላት ያሳድጋት ሞግዚቷ ማን ነው? ምን ትበላ ነበር? ምን ትጣ ነበር? አዳም ሕፃን ሆኖ ሳለ ማን ያሳድገው? ሕማም የት ነው ያደገ? እነማን ነበሩ የሚያቅፉት የሚያዝሉት ቢባል፣ ይህ እግዚአብሔር አምላክ ለአዳምና ለሔዋን በተፈጥሮ የሰጣቸው አእምሮ ጠባይ ይባላል። አእምሮ ጠባይ ማለት የተፈጥሮ እውቀት ማለት ነው። እንደ መላእክት እለቱን ተወልዶ አዳምና ሔዋን፣ አዳምም እለቱን ተፈጥሮ አዋቂ ነው የሆነ። እውቀት ማለት ይሄ ነው። ሔዋንም ተፈጥሮ አዋቂ ነው የሆነ። ይህን እውቀት ያላወቀ ሰው ታዲያ በሃይማኖት ብቻ እኖራለሁ ቢል እንኳን የፈጣሪን እንኳን የሃይማኖቱን ህልውና ይቅርና የአዳምና የሔዋን የአባቱንና የእናቱን የአዳምና ሔዋንን አመጣጣቸውን ተፈጥሯቸውን እውቀታቸውን ብቃታቸውን አእምሯቸውን ካላወቀ አዋቂ ነኝ ለማለት አይችልምና፣ ባጭሩ በሃይማኖት ያለ ሰው ሁሉ መንፈሳዊ እውቀት ያስፈልገዋል። እንኳን መንፈሳዊ እውቀት ስጋዊ እውቀትም ያስፈልገዋል። ምክንያቱም የሚታወቀው መንፈሳዊ እውቀት በስጋዊ እውቀት አብሮ ሲሄድ ክደት ኑፋቄ ሳይጨመርበት ንጹህ ስጋዊ እውቀት ከሆነ ጥበብ አስፈላጊ ነው፣ አስፈላጊ ነው። ብዙዎች ጥበበኞች እግዚአብሔርን ለማወቅ ችለዋል። የረደሽት የሚባል ባቢሎናዊ ሰው እኮ ፈላስፋ ነው፣ ስጋዊ ጥበበኛ ነው። እንዳሁኑ እንደዚህ የሚቀርጽ ካሜራ ያለው ሰው ነው። እንዳሁኑ እንደዚህ ባይሆንም በነበረው በጊዜው በነበረው እውቀት ፍልስፍና ነበረው እና ከዕለታት በአንድ ቀን ከባህር አጠገብ ሆኖ በቀትር ጊዜ የፀሐዩ ጨረር ከባህሩ ጋራ ሲገናኝ በመካከል ላይ አንዳንድ ነገሮችን ጥበብ ነገሮችን ያገኝ ነበር። ልምድ አለው። በዚያ ልምድ ከዕለታት በአንድ ቀን ሂዶ ቀትር ሰዓት ወንዝ ሆኖ ሲመለከት እግዚአብሔር አምላክ በዚያ በስጋዊ ጥበቡ መንፈሳዊ ጥበብ ጨምሮለታል። ምን አየ? ችሎ ሲመለከት ድንግል ማርያም ስዕሏ ላይ እንደምናየው
بسليدا كوكب بكوكب سليدا تكمتا تكرزا كسام تكفا أي يردشت ينكر تكن وايشو مالوكو ساري أتيس تبابا جنو على نودو بكاميرو كرز أويلان أسكمتو أسكمت أنا لليوتشو لسباسجل سباسجل سلوجوش ناتشو إي إسان نغوص سماوي نغوص نو ناتو ولادي تام لكنات إي كوكب يا ياتشو تي سليدو كوكب دغمو يسو أم سايانو إني كمت كبالا بزوزا من كالف بالا إيشي دنجل سام تاكفا تاغنوا تالاتشو كوكب يمت على بيتاتشو درس ستاوت كوكبون يتكتلاتش ورك برد عنيزاتشو كوكبون يتكتلاتش كارساتش بوتايرو علاجو استماراتشو تبغى استماراتشو دوالا ندالوت ندالوس كموتوالا نتا كوكب تاياتشو كوكب لي اباتاتشو يا ساياتشو نجرالي اقرص اسكمت اللاتشو بساتنا اسكمتوال او توسيوت سياستيات عندنو زا وركون برون انا وركون اتانون كاريون ازو كل التامت كوكب يمرّاچو يتليهم درسو فتاريّاچون مداني عالم كرستوس نامانو يلن أغين تو لسو سكدو ورقون تارون كاروي كاريون ستو دتمن لسو يماتي وسنجل مرافة كل التلي تصفال دي يجاي يدرج يزيار رشت سقاوي أوقات فلسفنا كمن فسوي عدر صوتال دي بونا طول عملاك مولد لسواسة قل ممتاد يا أوقات باينور نور يا ردشت يا نينوك أتباينور فلسفنا باينورو يا فوتو كراف كاميرا باينورو بايكارس أو نورو سوا سجل بيت اللي هم تجينتو أي سبر من البر وركوت أنا أي من البر أي سات من البر نا جاهير أوك أتني ودال إنكوان باي ما نطلع سوتش بفلسفنا لالو سوتش أوك أتلاي منفسه أوك أتني ديش أمور سلام نادر ما نين يوم سو باي ما نطلع له سهولو أوقات يسفل قال أيمرو يسفل قال مسحاف معنم من ملكة يسفل قال مسحاف كدوسن من ملكة يسفل قال يلوتشن مسحاف يبلياتن يعديساتن يلكاونتن يمسحاف ثمن قوساتن مسحاف ممار ماوك مردات يصلوت مسحاف يسرعات مسحاف يكأنونا مسحاف نين هلو ماوك مردات يكبا أتلا لش في تكسيانا تشين እንግዲህ አባቶችን ጠየቂና ግሩሃል የእምነትን ምስጢር ያስረዱሃል ነውና ነገሩ ዛሬ እጅግ በጣም ደስ በሚል መልኩ ከመንክር ሚዲያ እየተከታተላችሁ የምትገኙት ከምንወዳቸው አባታችን ከሊቀ ሊቃውንት ዝራ ሐዲስ ጋር ያደረግነው ያለነውን ቆይታ ነው አባታችን በጣም ደስ የሚል ተክሳጽን ምክርን ሁላችንም ሊያበረታ የሚችል ነገር እየነገሩን ነው እንዲሁ እንዳባረብን እንቀጥላለን ማለት ነው አባታችን ወደ ተከታዩ ጥያቄ ለዛፍና እንደው ከሥርዓተ ቤተክርስቲያን ጋር የተገናኘ ዕውቀትን ያስጨብጠን የሚችል ጥያቄ ላቀርብ ወዳለሁ እንግዲህ አገልጋዩና ተገልጋዩን ምዕመኑንና አገልጋዩን ከመያገናኙ አገልግሎቶች መካከለ አንዱ ዝማሬ ነውና ዝማሬ ከሥርዓተ ቤተክርስቲያን አንጻር ሊታዩ የሚችሉ ብዙ ነገሮች ይኖሩታልና በዘመናችን ያው ከቴክኖሎጂ ጋር ከነገሮች እድገት ጋር በተገናኘ ድምጾች እየተቀረጹ እያንዳንዱ ሰው ጆሮ ዝማሬ ይደመጣል በዚህ ሰዓትና ከዚህ ጋር በተያያዘ እንደው ሊደረግ የሚገባው ጥንቃቄ ከያሬዳይ ዜማ ማንጻር ሊደረጉ የሚገባቸው ጥንቃቄዎችን እንደው ከርሷ አንደበት ምንሰማቸው አሁን ምንሰማቸው ዝማሬዎቻችን ከሀገራዊ የዜማ ቀኝቶች ጋር በተገናኘ ሲሰሩ እንመለከታለን ከመቅረጸ ድምጽ ጋርም ሲዋሃድ ያሉ የተለያዩ ነገሮች አሉትና እንደ በዚህ በኩል ልንወስድ የሚገባ ጥንቃቄ ምንድን ነው? ነቢዩ ዳዊት ዘምሩ ለአምላክነ ዘምሩ ዘምሩ ለንጉሥነ ዘምሩ ይላል በመዝሙር 45 ላይ ለፈጣሪያችን ለእግዚአብሔር ዝማሬ ምስጋና አቅርቡ ይላል ትዛዝም አለው መጀመሪያ ዝማሬ ምስጋና የሚቀርብ ለፈጣሪ ነው ለፈጣሪ ነው ለፈጣሪ ደግሞ ዝማሬ ምስጋና ለማቅረብ በሰማይም በምድርም
ሀብቱ የተሰጣቸው ጸጋው የተሰጣቸው የምስጋና ባለ ርስቶች ወይም መደበኛ አገልጋዮች አሉ። ዝማሬን ስናነሳ ከላይ ነው የምናየው፣ ከሰማይ ነው የምናየው፣ በጽራርያም ነው የምናየው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ወምዝ በአመተ ሞተ ኦዘያን ርእይክዎ ለእግዚአብሔር ልዑል ዘይነብር ዲበ መንበሩ ቅዱስ ወብሩህ ይላል። ኦዘያን በሞተበት ወራት ገናና የሆነውን የዓለም ፈጣሪ የሆነውን አምላክ እግዚአብሔርን በታላቅ ዙፋን ላይ ተቀምጦ አየሁት። ወሱራፌል ይቀውሙ አውዶ፣ ሱራፌል በመንበሩ ዙሪያ ቁሞ ነበር። ወለላሃዱ በስድስቱ ክነፊሆሙ፣ ሱራፌል 24 ናቸው። 24ቱ ካህናተ ሰማይ ይባላሉ። እነሱ ለእያንዳንዳቸው ስድስት ስድስት ክንፍ አላቸው ይላል። እንግዲህ የተመስጦ ዝማሬ እንዴት እንደሚዘመር ዘማሪያን ሁሉ በመንፈሳዊ እውቀት ማገልገል እንደሚገባ ይናገራልና እያንዳንዱ ስድስት ስድስት ክንፍ አላቸው። በክሌ ክነፊሆሙ ይከድኑ እግሮም፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ወበክሌ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ። ወበክሌ ክነፊሆሙ ይሰሩ አንጻረ፣ በሁለቱ ክንፋቸው ወዲያና ወዲህ እያሉ ይበራሉ፣ ይሽከረከራሉ። ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ ሰማያተ ወምድረ ቅድሳተ ስብሐቲከ፣ ጌትነትህ ምስጋናህ፣ የምስጋናህ የጌትነትህ ምስጋና በዓለሙ በአራቱ ማዕዘን በሰማይም በምድርም በባህሩም በጥልቁም በየብሱም የሞላ አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለ ትመሰገናለህ። ቅዱስ ማለት ልዩ፣ ኃያል፣ ክቡር፣ ልዩ ገዥ ማለት ነው እያሉ ኪሩቤል ሲያመሰግኑ ወተላለ መርፈቀ ሆይትም ቃል ዘይኬልሁ ከዘማሪዎች ከዘማሪያን ከአመስጋኞች ከሱራፌል ከቅዱሳን መላእክት የተነሳ የቆሙበት መድረክ ተነቃነቀ፣ ብድግ ቁጭ ከፍ ዝቅ አለ ይላል። ይህን ነቢዩ ኢሳይያስ ኢየሩሳሌም ላይ ሆኖ ሱራፌል በጽርሐ አርያም የስላሴ ዙፋን ተዘርግቶ በረቂቁ ዓለም እዚያ ላይ ስላሴ አብ ወልድ መንፈስ ቅዱስ በዙፋኑ ላይ ተቀምጠው ረቂቃኑ ለዚህ የተፈጠሩ ለምስጋና እግዚአብሔር የፈጠራቸው ቅዱሳን መላእክት ሱራፌል ሲያመሰግኑ አይቶ ተናገረው። እዚህ ነው የሚጀምር ዝማሬ። ቀላል አይደለም ዝማሬ። ምድራዊ ብቻ አይደለም፣ ሰማያዊ ነው፣ አምላካዊ ነው፣ መላእክታዊ ነው። እንዲሁም ዝማሬ ሲነሳ ዝማሬ ምግብ ነው፣ ዝማሬ ልብስ ነው፣ ዝማሬ ኑሮ ነው፣ ዝማሬ ቤት ነው። በመላእክት ዓለም የመላእክት ሱራፌል ይላል ረፍት ነው። አኮቴቶም ረፍቶም ወረፍቶም አኮቴቶም ይላል ዮሐንስ ወንጌላዊ በራእዩ ምዕራፍ 4 ላይ። እንደዚሁ ኢሳይያስ እንዳየ አይቶ ሱራፌልና ኪሩቤል እየተቀባበሉ መዝሙሩን እንደሚያመሰግኑ ጽፎታል በራእየ ዮሐንስ። ቅድም እውቀት ያስፈልጋል ካልነው ላይ አንድ ሰው ዝማሬ ለመዘመር ይህን እውቀት ማወቅ አለበት። የሱራፌልን ዝማሬ መጀመሪያ ማዳመጥ አለበት፣ መስማት አለበት፣ ማወቅ አለበት። እንዴት ዘመሩ? ክንፋቸውን እንዴት ዘረጉ? ክንፋቸው ለምን ነበር የተዘረጋ? ወደ ላይ የተዘረጋ ክንፍ አለ፣ ወደ ታች የተዘረጋ ክንፍ አለ፣ ወዲና ወዲህ የተዘረጋ ክንፍ አለ።
يا كنف من يتيقان أو اقراتشون سيشفن اقرهن ودتاتشنو أنت ودتاتش ودتلكو بمرمر بتمرمر أتقيني ودلائم بتمرمر أتقيني أيريخ أي مرمر ودعنا ودي بيورو أتقيني كداما وينتف تمرمرو አይገኝም ዳራዊነት ተመርምሮ አይገኝም እንደውም ሰዓቱን ዳቃጥላቸው ለትምፋቸው ዳርገው ይጋርዳሉ ይላል ያ ደግሞ እንዲህ ያደርጉ ሁለቱ ክንፍ ወደታች ሁለቱ ክንፍ ወደላይ አራት ሁለቱ ክንፍ ደግሞ ግራና ቀኝ ይዘረጋ ምን ይሆናል መስቀል ይሆናል ትምርተ መስቀል ይሆናል አሁን ዘማሪ ትምርተ መስቀል ሳይለብስ ሊዘምር ይሄ የመላእክት የሱራፌል ክንፍ ወደላይና ወደታች ግራና ቀኝ የተዘረጋው ክንፍ ለመዝሙር ትምርተ መስቀል ሳይለውስ መዘምር ይከለክላል ሀዘውን ማረዋለን አቋቋማቸው ያስተምረናል ትማሬ ቆመ መዘምር እንደሚገባ ይቀውሙ ይላል ኢሳይያስ ቆመው ይዘምራሉ እንኳን እነሱ የቆሙበት መድረክ ይላል ይንቀሳቀሳል ተመስጦ አለው መዝሙር ቀላል አይደለም ለስላሴ የሚቀርበው ለአብ ለወልድ መንፈስ ቅዱስ የሚቀርበው هذا جمبرال عند إثيوبيا كدوس ياريد إثيوبيا ويلك غير فكادونو تمستو كدوس ياريد ودى عالم ملايك توتو ملايك إن مسكانا بغز بغز باراراي بسوستو تعيما زيما كاما سجنو سمتو واي زيما زي سمايكو بسمايي ملائكت قدسان قدسان ملائكت بسماي سياما سجنوت سياما سجنو يسموت مسكانا واي من يدق يكرمال بلو بارنا قوت تزيا تمرو وردو إن سوستم سمياوي يزي ما تايم كيز إزلارا راي شو بيالاي متو دقوان مرافون صوما دقوان ዝማሪውን ሙአሲቱን ሁሉ በእነዚህ በሶስቱ ዜማዎች በግዝ በዝብ አራራይ አዘጋጅቶ ጽፎ አማልቶ ለቤተ ክርስቲያን እነሆ ብሎ መባ ሰጥቷል። ዝማሪ የቤተ ክርስቲያን መባ ነው። መባ ለእግዚአብሔር ይሰጣል፣ ለቤተ ክርስቲያን ይሰጣል። እና እግዚአብሔር ከመላእክት ከሰማያውያን መላእክት ወደ ምድር በቅዱስ ያሬድ አማካኝነት ወርዶ እንዲቀርብለት ስለፈቀደ ይህ መዝሙር ቤተክርስቲያናችን በግዕዝ አመት እስከ አመት ያለማቋረጥ በማህሌት ድጓው ጾመ ድጓው ምዕራፉ ሁሉ ጸዋትወ ዜማው አቋቋሙ ጥሬ ዜማው ዝማሜው ጸናጽሉ ነረግዱ ወረቡ አመላለሱ ጽፋቱ ሁሉም ነገር የቤተ ክርስቲያን ሀብት ሆኖ እግዚአብሔር እየተገለገለበት ይገኛል። በኢትዮጵያችን ይህ ሀብት በማህሌት ብቻ አይደለም፣ ቅዳሴው የዜማው ያው ነው። ቅዳሴው ሶስት ዜማ አለ። አሁን ግዕዝ አለ፣ እዝል አለ፣ አራራይ አለ። ቅዳሴውም በዚህ ዜማ ነው የሚካሄድ። የማህሌቱም በዚሁ ነው። ሰዓታቱም በዚሁ ነው። ቁመቱም በዚሁ ነው። ፍትሐቱም በዚሁ ነው። ክርስትናውም በዚሁ ነው። ማንኛውም የቤተ ክርስቲያን አገልግሎት በእነዚህ በሶስት ዜማዎች ነው የሚፈጸም። ከዚያ ደግሞ በሰንበት ትምህርት ቤት፣ በአውደ ምሕረት፣ በበዓል፣ በወጣቶች መዝሙር ተዘጋጅቶ ይቀርባል። ያን ሳይለቅ ያን ሳይለቅ መቼም በዚህ ዓለም አዳምና ሔዋን እግዚአብሔር ተገኝተዋል። እናት የማይነገርላቸው እነሱ ናቸው። ሌላው ያለ እናትና ያለ አባት ያልተገኘ የለም። ክርስቶስ ብቻ ቅድመ ዓለም ከአብ ያለ እናት ተወልዷል። ድረ ዓለም 5500 ዘመን ሲፈጸም ከድንግል ማርያም ያለ አባት ተወልዷል። ሌላው ፍጥረት ግን ከአዳምና ከሔዋን በቀር በእናት አባት ነው የሚገኝ።
ሌላውም እናት አባት አለው መዝሙር ከተባለ ስሙ መዝሙር ከተባለ አባትና እናት አለው የመዝሙር አባቱና እናቱ ግዝ እዝል አራራይ ናቸው ከነዚህ ወጣ መዝሙር ወላጅ አልባ እንደዚህ ነው ሀምን ተገኝ ይባላል የገሌ ልጅ የማይባል ይሆናል እና መዝሙር ቀላል አይደለም መዝሙርን ለማቅረብ እንደ ህፃናት መሆን ያስፈልጋል ራእይ ዮሐንስ ምዕራፍ 14 ላይ ዮሐንስ በራእዩ ሲያይ ዋልወ ዘያምራ ለይእቲ ማኅሌት ዘእንበለ እሉ አሰርቱ የአርባዕቱ እልፍ ወአርባዕሚት ህፃናት ይችን ዝማሬ ይችን መዝሙር ሄሮድስ ካስፈጃቸው ከአስራ አራት እልፍ ህፃናት በቀር የሚያውቀው የለም ይላል። ይሄ ለህፃናት የተሰጠ መዝሙር ነው። ህፃናት መዝሙር ማጥናት አለባቸው። እነዚያ የህፃናት መዝሙር ተጽፏል። ሌላውም አለና ምናልባት አንዳንድ ጊዜ ዘመን እየተለወጠ ጊዜ እየረዘመ ሲሄድ ሰው ሊዘናጋ ይችላል። ይህ የመዘናጋት ብዬ ነው የምወስደው። እኔ ከእነዚህ ከሶስቱ ዜማዎች ሰማያውያን መላእክት፣ ሱራፌል፣ ኪሩቤል፣ ሌሎችም መላእክት በጽርሐ አርያም፣ በሰማይ ውዱድ፣ በመንበረ መንግስት፣ በኢየሩሳሌም ሰማያዊት፣ በራማ፣ በኢዮር፣ በኤረር ያሉ መላእክት ከሚያመሰግኑበት ዜማ ወጥቶ ሌላ ዜማ መፍጠር ማለት ያስቀስፋል። የሰናክሬምን ሰራዊት የቀሰፈ ቅዱስ ሚካኤል ነው ስለተሳሳተ። አሁንም ይህንን ዜማ ቢቀየር መላእክት ይቀስፋሉ፣ ይቃወማሉ። እስካሁን ድረስ አልተለወጥም። የነሱ ያው ነው። ወደዚህም መምድር መጥቶ ቅዱስ ያሬድ ያኑ ስላመሰገነ እንዳለ ነው፣ አልተለወጠም። ምግብ ነው ዝማሬ፣ ቀላል አይደለም። ብዙ ቅዱሳን ሲበቁ በዝማሬ ብቻ ይኖራሉ፣ ሌላ ምግብ አያስፈልጋቸው። ምክንያቱም ወደ መላእክት ይቀርባሉ። መላእክት አኮቴቶም ስብሐቶም ወስብሐቶም አኮቴቶም ይላል ሄኖክ በመጽሐፉ። የመላእክት አለ ምግባቸው ምስጋናቸው ነው፣ ምስጋናቸው ምግባቸው ነው። አኮቴቶም እረፍቶም ወእረፍቶም አኮቴቶም እረፍታቸው ምስጋናቸው ነው። እንግዲህ የመላእክት እረፍታቸው ያለማቋረጥ ማመስገን ነው፣ አይቋረጥ ማለት ነው ይላልና ይህ የመላእክት ሀብት ስለሆነ ይህ የመላእክት ርስት ጉልት ስለሆነ በጥንቃቄ መያዝ አለበት። ባለቤት አለው። እንደ ዘመኑ እንደ ዝም ብሎ ሁሉም ከበሮ አንጠልጥሎ ይዘምር ይሆናል፣ ግን የከበሮ አመታት ስልት አለው መላእክት። አትናቴዎስ ሊቁ እስክንድርያው የእስክንድርያው ሊቅ አትናቴዎስ ከአስራ አራቱ ቅዳሴ አንዱ ቅዳሴ እሱ ነው እና ይህን ይናገራል። ቦ ዘይዘብት ከበሮ፣ ከበሮ የሚመታል ይላል ከመላእክት። ወዛ ያጽሱ በእግሪሁም፣ በእግራቸው የሚያሸበሽቡ መላእክት አሉ ይላል እና የከበሮ አመታቱ ስልት ራሱ አሁን በዓለም መላእክት አልተለወጠም እንዳለ ነው ሊቃውንት በመጽሐፋቸው ስለጻፉት ማለት ነው። ስለዚህ ሀብቱ የመላእክት ሀብት ስለሆነ በጥንቃቄ ሊያዝ ይገባል። የማይሞቱ የማይታመሙ ባለቤቶች አሉት መላእክት። እዚያ በታች ስንወርድ ደግሞ ቅዱስ ያሬድ ማሁን አልሞተም፣ ያው ነው ተሰውሮ ነው ያለ። ግንቦት 11 ቀን የቅዱስ ያሬድ በዓል የሚከበረው የተሰወረበት ነው፣ አልሞተም። እና መዝሙር ትልቅ ሀብት ነው። ሰማያውያንም አልሞቱም፣ ምድራዊ ቅዱስ ያሬድም አልሞተም። እና በህይወት ያሉ ሰዎች ሀብት ስለሆነ እንደሌለው ባለቤት እንደሌለው አድርጎ እንዶ ዝም ብሎ እንደፈለጉ የሚዘመር አይደለም። እናም ባጭሩ ከነዚህ ከሶስቱ ከግዝ፣ ከእዝል፣ ከአራራይ ዜማ መውጣት የለበትም።
قانقوا على بزق قانقوا على بعالم نزيع قانقوا ليزمر يجلال جن من قان سوي لال انسسا وسب يجي عدو من نسل لازم هو كان نجي كسوستو كدوشاريت كزمر باجو كامسجن باجو كجيز كأزل كارارا يزيما انسسا مسوم وفوتشم ايوتو كلمتو بنزينو سلاميل وفوتشو ميزمرو باتن سواتشون سات ميشو باتن سولوت وبيكي كان ساواتاتشون المالتنو ياسكت الناس اللي زي باتشرو كلهم بجزم بيهون بامارينيان بيهون بتلا يكو انقو ميكارو زماريوش كان نجي كسوستو كجز كزل كاراي عيوت أمنا كذي موتات أي كبام كذي وتأكلنا سمالو سمالو سماري مسكانانو ليلو دم على ما هو زفني بالا دان كراي بالا دانسي بالا لا دل تلزي سمن سماري يالو يتورو مزفن كهونا ملكا كنو سمن سماري يبال مزمري يبال يالا سم عينك عيترا زفن كونه زفن زفاين ميبال ياسو زماري يبال سمراسو ودا زفن كجز كزكارارا يوتو للا كنيت ميامت اكوانا يا مزمور سايون سمالو زفن يبال ناسمو زماري يبال يكبام يعني ميا كروسوم زماري يبال ما نميبال زفاني زفاين أي لنا زي ما الكسلونا زهرني يا مسكن بكرس يا ريت زي ما بكرس عمل زي ما مسكنن كداشو مهلي تقولن زي ما نونا بزي يا مسكنن وتعطوتشم بس أنا بتم تبيت يا رلوت سماري أنا مزمرات جون بزي يا زجاج كفر وأم تعطم أنا أصل مولم زي كارا فروس لميت بزي يا مسكنن يا هيرن دس ساسيني تنا عقل جلن عقل جلو تاچن كبر بركة تندنا عين يملكاتن كدوس فكاديون لين አሜን እንግዲ ከርሶ ጋር በጣም ዘለግ ያለ ቆይታ አድርገን ብዙ ዕቀት በንጨብጥ መርጣለን ያው ጊዜ ይገድብና ግን የተወሰነ እንያዛለን በበቀጣይ ጊዜ እንደዚሁ እግዚአብሔር ሲፈት ደርሶ ምድሜ ጤና ይስጥልንና ተከታታይ እንዲያሉ ጥያቄዎችን ዕቀቶችን ወደዚህ እየመጣን ያጋሩ በዚያ አጋጣሚ ጠይቃለሁ አባታችን ካሉት ጊዜ በመቀነስ ተማሪዎች ነበሩኛ ከመምጣታችን በፊት እነሱን እንዳሰናበቱን ወዲያውኛ የገባ ነው ያለውትን ጊዜ አስተዳደርም የትምህርትም ጊዜ ቀነሰው ለኛ እንደ ያለውን የውቀት ማአድ ስላጋሩን ትልቅ ግንዛቤን ስለፈጠሩልን አባታችን በእውነት እድሜ ከጤና ጋር ያድልልን እና መሰግናለን እግዚአብሔር ያክብርልን አምላችን ክብሩን ያድልልን አሜን አባታችን እንግዲህ ከመንክር ሚዲያ ከተወደዱ አባታችን ሊቀሊቃውንት ዝራ ሐዲስ የአራቱ ጉባኤት መምህር የማዕከላዊ ጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ ጋር ደስ የሚል ቆይታን አደረግን እጅግ ደስ የሚል ዕቀቶችን እንደጨበጥን እንዲሁ ተስፋ እናደርጋለን እኛ መንክር ሚዲያዎች እንዲያሉ አስተማሪ የተለያዩ መርሃ ግብራትን ወደ እናንተ ማድረሳችን እንቀጥላለን ከእናንተ ሰብስክራይብ ላይክ ሼር ያደረጉ መቀጠል ብቻ ነው እጅግ በጣም አብራችሁን ስለነበራችሁ እናመሰግናለን እግዚአብሔር ያክብርልን ሰላም ሁኑ من كرك زي بهير አሁን እኔ ለጠየቃችሁኝ ጥያቄ ምእመኑን ተጠያቂ ነው ለዚህ ነገር ምእመኑ አባቶች መሆናቸው በየትኛው የቤተክርስቲያን መድረክ ላይ አይቶ ነው አገልግሎት ዘርፋቸው የትኛው እንደሆነ በምን አውቆ ነው ቤቱን እየከፈተ የሚያስገባ እንደኛው አንዱን መግዛት አለበት እንድንኖር ከተፈለገ ደግሞ ነፍስ ስጋን መግዛት መምራት መቆጣጠር አለበት ያ ባልሆነበት ሁኔታ ስጋ በነፍስ ላይ ሰልጥኖ ከሆነ ምን ኖረው አባቶቻችን አንድን ባወቁትም ባላወቁትም መንገድ
ወጥተው ለጠላት ለዲያብሎስ በዚህ ዘመን በራ ዮሐንስ ላይ ተነግሮናል ነጠላውን አይደለም እንኳን እንደምታውን ገልበጥ አድርጎ ማየት ነው አውሬው በመድር ላይ ምን አይነት ስልጣን እንደሚኖረው እንዴት አድርጎ ዓለምን እንደሚያንቀጠቀጥ እንዴት አድርጎ ዓለምን እንደሚገዛ ምንኩስና ውስጥ ስንኖርኩ ድካም ስጋ ነው መኖር ያለበት በቃ ስጋችንን በስራ ነው ማድከም ያለበት አእምሯችንን በማሰብ ስራ በመስራት ነው ማድከም መንፈሳዊ ህይወቱ አላማው ለምን እንደሚኖር እንዴት እንደሚኖር ቤት እንደሚኖር ገብቶን ነው ወይስ እኛንን የገባንበት ያንን ነው መለየት በመሰረቱ ምንናፍቀውን ሰላማችንን አንድነታችንን ፍቅራችንን ይመለሰልን ይሄ ነው አሁን የናፈቀን ሀብት አይደለም አሁን የናፈቀን እንደ ዓለም እንደሚለው አይነት መንገድ እንድንጓዝ አይደለም ሰላም ብቻ ነው የናፈቀን አሁን ይሄ ከባድ ነው ይሄ አይደለም በመንፈሳዊ ህይወት ደረጃ ቀርቶ እንደ ዓለም ሐሳብ እንኳን ስናየው አንድ ሰው በአንድ ሰው ምክንያት በዚያ ሰው ነቅ ምክንያት እሱም ያንን ጥሩ መሰረቱን ወይም መልካም መሰረቱን ለቆ ሌላ ሰው ሆነ ማለት ልብሱ ተለብሶ እኛ ገብተን ልብሱን ብቻ ይዘን ወጣን ከሆነ እግዚአብሔር ማታለል ነው ማለት እግዚአብሔርም ማታለል ደግሞ ፍጻሜው ምን እንደሆነ ግልጽ ነው አሁን ላይ በብዙ መልኩ ቤተክርስቲያናችንም ታማለች ልጆቿም ታማዋል አባቶችም ታማዋል ያሳመመን ያለው ማን እንደሆነ ባለማወቃችን ደግሞ ሌላ የሚያሳምም አካል ይሆንባት ማለት ሁሌ ስጠራሽ አላጅብዬ አዝናኛትቼ ሆኜ ለብቻዬ የጌታይና ትርዳኝ ጸሎትሽ ግቢልኝ ቤቴን ባይናብሽ መንክር እግዚአብሔር የተወደዳችሁና የተከበራችሁ የመንክር ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ እንደምን ለሳት ደረሳችሁ እንኳን ለብርሃነ መስቀሉ በሰላምና በፍቅር አደረሳችሁ ከመስቀሉ በዓል ቆይታ በኋላ እንግዳ እንደወትሮ ሁሉ ይዘንላችሁ መጥተናል እንግዳችን የቤተክርስቲያን አባት ናቸው እንዲሁም በዝማሬ አገልግሎትም ሰሞኑን በተለያዩ ሶሻል ሚዲያም ያየናቸው የቤተክርስቲያን አባት ናቸው ከሳቸው ጋር ልዩ ቆይታ እናደርጋለን እናንተም እስከመጨረሻው ድረስ አብራችሁን ቆዩ አባታችን እንኳን ወደ መንክር ሚዲያ በደህና መጡልን እንኳን ሰላም ቆያችሁ እስኪ ራስዎትን ያስተዋውቁን እሺ ስሜ ያ አባ ብርሃን ኢየሱስ ሽመልስ ይባላል መኖሪያዬ ድሬዳዋ አገረ ስብከት ደብረ መድኃኒት መድኃኔዓለም ቤተክርስቲያን ነው የተወለድኩት በዚያው በምዕራብ ሐረርጌ አሰበ ተፈሪ ልዩ ዞን ራብሶ ጊዮርጊስ የሚባል አካባቢ ነው ልጅነቴን እስከ ወቀቴ ድረስ ያደግኩት እና ያሳለፍኩት ግን ድሬዳዋ ከተማ መሃል ነው እንደ ተወለድ ስፍራም መጠቀመው የማንነቴም መነሻ ብዬ ማስበውም እዚያ ነው ድሬዳዋ ክፍለ ከተማ ሆተ ሰማይ ቅድስት ማርያም ካቴድራል ያደግኩበት ስፍራ ነው በአገልግሎትም በልዩ ልዩ መንፈሳዊ ግብርም ማለት ነው እና ያው ከዚያ በኋላ የክህነት አገልግሎት ከመጀመሩ በፊት በሰንበት ትምህርት ቤት ተሳትፎ ከልጅነት ጀምሮ ያው ራሴን እስካወቁበት ስራ ጊዜ ድረስ በዚያው አገለግል ሳተፍ ስለነበር የአናጉኒስቲስን ስራ ግብር ይሄን ምእመናንን ማስተናገድ ስራ እንሰራ ነበር በወቅቱ ከዚያ ያው እግዚአብሔር እንግዲህ ሲወድና ሲፈቅድ በቤቱ እንድንቀር ይህንን ማዕረግ አምጥቷል ክህነት ድቁና እዛው እንዳለሁኝ በወቅቱ በደቡብ በነበሩ የአብነት መምህር ድቁና ይሄ መልካ ማርያም እስከ መልካ ኢየሱስ ያለውን ዳዊት የመጀመሪያ 10 መዝሙሮችን እዛው
የመዝለቁ ነገር ነበር ግን ያው አስኳላውን ትምርት ከጎን ለጎን ነበር እንደጋጣሚ 2004 ከባቢ መስለኛል ከዚህ ሀገር ያው እንደ ጥሪ መስለኛል በወቅቱ ድንገት ነው የወጣሁት ወጥቼ ግንቦት 12 የተክልዬን ሰባራ አስማቸውን የሚከበርበትን በዓል ነበር ከቤተ ዘመድ ጋር ከአክስቶቻችን ጋር የወጣ ነው ልናከብር ጓደኞች ነበሩኝ ከነሱ ጋር ወጣን እኔ እዛ ጋር ከዚያ በኋላ ወደዚህ አልተመለስኩ አሁን ያለሁበት ቦታ እንደሄዱ ነው እዛ ይቀርጥ አዎ ልክ ከዚያ በኋላ ያው እንደነገርኳችሁ ቀጥታ ገዳም ሄጄ በዓሉን ካከበርኩ በኋላ ወደዚህ መመለስ ነበረብኝ ወደ ድሬዳዋ ማለት ነው እዛ ያሉትን አብሮን የነበሩትን ቤተሰቦችን ሸኘውኝ ለጸበል ትንሽ ቆያለሁ ክራንታል ማሳለፍ ፈልጋለሁ ዲቁናውም አለ ያቺን ግብረ ዲቁናዋን እንደው ለመንፈሳዊ ስነ ምግባሩም ገዳማዊውን ህይወት ትንሽ መልመድ ስለነበረብኝ እዚያም ደግሞ ጸጋ እግዚአብሔሩ የበለጠ እንደው ቃለ እግዚአብሔሩንም ለማያዝ የሚያመቸው እዚያ ቦታ ነው መንፈሳዊ ነገር ብቻ መንፈሳዊ ዓላማ ብቻ የሚታሰብበት ስፍራ ስለሆነ ማለት ነው ሌላውን የዓለሙን ጫጫታ ማንሰማበት ስፍራ ነው እዛ ለማቆየት አሰብኩኝ ግን እግዚአብሔር ምክንያት ነበረው እንጂ እኔን በዚያው አስቀርቶ ከሰባት አመታት በላይ እዛ ስፍራ ላይ አሳልፍ ያለውኝ ከደብረ ሊባኖስ ከወራቶች ቆይታ በኋላ ወደ ሸንኮራ ዮሐንስ ገዳም ተላልፍ ያለው በአባቶች መልካም ፈቃድ እዛ ነው እንግዲህ የመንኩስና ህይወት የሚጀምረው ያም የእግዚአብሔር ፈቃድ ነበረበት አባቶች በርግጥ መነሻዬን ነግሬያቸውም ስለነበረ በወቅቱ ወደዚህ ህይወት ውስጥ እንዳልገባ በጣም ጥንቃቄ ያደርጉ ነበር ይከላከሉልኝም ነበር ለምን በከተማ ተወልዶ እንደዚህ አይነት ህይወት ውስጥ መግባት እግዚአብሔር ተጽኖ አሳድሮ ካልሆነ በስተቀር የማይሆን ነው ሲፈቅድ ግን ከብዙ ያባቶች ከልካላ በኋላ እግዚአብሔር እነሱንም በተለየ መልኩ አሳውቆ አሳምኖ ለዚህ ህይወት መብቃት ደግሞ የሚገባቸውን ያባትነት ድርሻ እንዲወጡ እኔን በዚህ ህይወት ውስጥ ጠንካራ እንድሆን የማድረግ መንፈሳዊ ምክርና አደራጎቶችን የማላመድ ህይወቱን እንድለምደው የማድረግ ስራ ነበራቸው ከዚያ በኋላ ያው በዚህ ህይወት ውስጥ ወደ 5 አመት በላይ ከቆየሁኝ በኋላ ነው ባመከሩ ቀጥታ ወደ መንኩስና ህይወት የገባ ነው ያው የግብፃውያን ስርዓት ምስላለ መጽሐፈ ፊሊክሲዩስ ላይ በግብፃውያን ስርዓት ህግ መሰረት አንድ መነኩሴ ወይንም አንድ እጩ መነኩሴ ከሰባት አመት በኋላ ነው እግዚአብሔር ፈቅዶለት እንኳን አባቶች ለዚህ ህይወት መብቃቱን ለሱ ስለሱ ተናግረው መስክረው እንኳን ከሰባት አመት በኋላ ነው አስኬማ መላእክትን ደፍቶ ወደ መንኩስና ህይወት ሙሉ ለሙሉ ገብቶ እግዚአብሔርን ደስ በማሰኘት ላይ ብቻ ራሱን የሚጠምደውና ያ ነገርም ስለነበረ ከጅምሩ ያው አመታትን እዛ በገዳም ውስጥ ስላሳለፍኩኝ እንግዲህ የለም ከዚህ በኋላ ያለውን አንተም ከስካውን ከያስከው የህይወት ልምድ አንጻር በጥንቃቄ እንድትኖረው በሚል ያው በዚያ መሃል ብዙ ገዳማት ላይ እንደዚህ ሱባኤ እንዲይዝ ወደዚያ እዚያ ስፍራ ላይ ወዳሉ አባቶች ማስተላለፉ ነገር ነበር እና ያኔ ከዚያ በኋላ ነው ወደ መንኩስናው ህይወት እንዲገባ የተደረገውና ብዙ ተገዝ ነበር እንግዲህ እግዚአብሔር ፈቅዷል ግን ጅማሬው አይደለም ፍጻሜውን ያሳመነው ለምን በዚህ ህይወት ውስጥ ላሉ አባቶች ለየት ያለ መንፈሳዊ ጥንቃቄ ያስፈልጋል በነገሮች ሁሉ ያው ጣላት ከሌላኛው ትውልድ እኛም በተለየ መልኩ ስለሚዋጋን ማለት እስኪ እንደው እርሶም እንዳሉት በከተማ አርጎ ወደ መንኩስና ወደ ገዳም መግባቱ ከባድ እንደሆነ ነው የሚነግሩኝ ከከተማም ደግሞ ድሬዳዋ ደግሞ ለየት ያለች ነች ካሉት ከተሞች በነጻነት ሰዎች በፍቅርም በተለያዩ ነገሮች ተመረጭ ያደርጋታል ሰዎች ነጻ ናቸው ፍቅር ናቸው ጭቅጭቅ አያውቁም እንደዛ ይባላል እና ያ የድሬዳዋ የከተማ ኑሮ አሁን በገዳማዊ ህይወት ውስጥ ምንም አይነት ተጽዕኖ አላመጣበትም
برغت كزاكا غدام كمات اوهلا زيميو توست مغباتي اند تنغرتي هنا باتشو اباتوش نبرو كالجن نتجمرو نيان اسكما ايرغدي كنا اسكما ابقات درس ياسادقون يبيت كريستيانم يكفل كتاماهم سووش عالو بمئمن درجة بكاهنات درجة نزي سووش جمر زيو توست مغباتي كبوزوت اياك ابوهلا ياو هونو بياغن يوتن كتتا لجيزيو زاكا تاموست اندالكوي نيم سجاتيم سلانبر اني فلاغوتي نبر ودغدامي ملسنو يمت او باتم مكنيات بيتا سبن دنجت دو سوور بيا سلاك رو باتشو بغات اني كاسدستا ماتات بوهالا زي سفرا ليجن يو سووش ناتشو اني اللو باتمونيتا سينغرين برنا يانن نجر ماتتشي بيتا سووشن مارغاكشي ወደዛ ይመመለስ እቅድ ነበርኝ ግን ያባቶች ተጽኖ የነበረው ከመጣው በኋላ ህዝብህን እግዚአብሔር ለዚህ ክብር አብቅቷል በማይረግም ላይ ይሄን ከጨመረልኝ ቀን እዚሁ ሆነ ህዝብህን ያሳደገህን እንዲህ እንድትበቃ ያደረገ የህዝብ ጸሎትም የህዝብ ውጤትም ነህና ህዝብህን ብታገለግል ያሳደጉን ምእመናን ያሳደገችህን ቤተክርስቲያንን በታገለግል የሚል ጥያቄ ነበርና በወቅቱ የነበሩትም የሀገረ ስብከቱ ስራ አስኪያጅ በዚህ ነገር ተጽኖ ፈጥረዋል ቀጥታ ግን እሺ እንደዛ ከሆነ እንዲህ የገነነ ስፍራ ላይ ባይሆንልኝ የሚል እኔ ስጋትም ነበር ከዚያ በኋላ ቀጥታ ወጣ ወዳለ ከሀገረ ስብከቱ ወጣ ወዳለ ወደ ኤረር ደብረ መድኃኒት መድኃኒዓለም ቤተክርስቲያን ጥንታዊ ቦታ ነው በርግጥ ድሬዳዋ ላይ ካሉ አድባራት እንዲያው ቢነገር የተሻለ መንፈሳዊ እይታም የተሻለ ገቢረ ተአምራትንም ሲያደርግ ቆይታው ነው ከነቁልቢ ገብርኤል ጋር ከጥንት ታቦታት የተለይቶ ወደዚያ ይወጣ ነው እዚያ ቦታ ላይ ለጊዜው ባገልግሎት ያው እንድመደብ ተደረገ በልክና ነው በጊዜው በጊዜው ያስተዳደርነት ነው ያው ልጅነቱም አለ የዛሬ ከአምስት አመት በፊት ነው ይሄ ሆኖና ልጅነቱም አለ የኔም ፈቃደኛ አለመሆን ስለነበር በወቅቱ በጊዜውነት ቦታውን ቀድሞ በዲቁና ኋላ ደግሞ በጊዜው ያስተዳደርነት ለአንድ ከሶስት አመታት በላይ ቆየሁኝ ከዚያ በኋላ ግን ያው እኔም እግዚአብሔር ያሰራኝን ነገር ሰርቼ ከዚያ በኋላ ለራሴም ያው ቅዶችም ስለነበሩ ግድ የለም በርግጥ የሐላፊነቱም ደረጃ የሚያስተምረው ብዙ ነገር አለ ያንን ትምርት ያንን ጥንካሬ ካገኘው በኋላ ሌላው ደግሞ ያንን ሐላፊነት ተረክቦ ቦታው የተሻለ ነገር እንዲያገኝ ስለፈለኩኝ ነው በወቅቱ ብዙ ችግሮች ነበሩ እነዚያ ችግሮች የሰው ያገልጋይ እጥረት ነበር ምእመናኑን ወደ ቤተ ክርስቲያን የመሰብሰብ የወንጌል አገልግሎት እንዲላመዱ የማድረጉ ስራ ከዛ በፊት አልነበረም እንብዛም አይደለም በሀገረ ስብከቱ ደረጃ ብዙ የተደከመበት ነው ያ ነገር ከሀገረ ስብከቱ ጋር ቀጥታ ግንኙነት ኑሮ እነሱ ከበላይ እየተከታተሉ ሰባኪያንን በየሶስት ወር በየስድስት ወር ወደዚያ እንዲጋብዙልን እኛ ደግሞ ከዚያ ያለው ምእመናኑን ሰብስበን አገልግሎቱ እንዲሰጥ የወንጌል አገልግሎት ህዝብ ምእመናኑ እንዲላመደው የማድረግ ስራ ከተለመደ በኋላ እኔ ያው በንዑስነት ወደ ቅስናውም እንትን አዘንብዬ ከዚያ አገልግሎት ውስጥ ራሴን እንትን እንድል አደረኩኝ ከዚያ በኋላ በኔው እንትን ነው ያው ጥረት ነው ብዙ ጊዜ ጥያቄ ያቀርብ ነበር የተሻለ አስተዳዳሪ ያስፈልጋል እኔ ልጅ ነኝ ብዙ የሚቀረኝ ነገር አለ የመጀመሪያዬ ነው ለዚህ ደግሞ መመረጥም ያስፈልጋል ሐላፊነቱ በሚል ጥያቄ ያው ሀገረ ስብከቱ ተቀብሎ በወቅቱ ሰበካ ጉባኤውም ነበር ይሄን ጥያቄ እናምኖበት ወደዛ ሌላ አዲስ አስተዳደር እንደው የተሻሉ በተባለው መሰረት መጣሁን ላይ እየመሩ ያሉበት ሁኔታ አለ እኔ ደግሞ ያው ከስር ያሉ በሰበካ ጉባኤው ውስጥም እንደዚህ በሰንበት ትምህርት ቤትም ደረጃ የሚሳተፉባቸው አገልግሎቶች አሉ ያ ነገር አለ አሁን ላይ በዙ ዘርፈን ይገርማል አሁን በዚህ ጊዜ በተለይ ደግሞ በዚህ ዘመን ሰዎች ካሉበት ከትንሽ አገልግሎት ወደ ልክና ለመምጣት በሚሊዮን በሺህ ስንት 100 ሺህ በሚቆጠር ደረጃ
گنده ویژه سلطان سلطان بامیر را کتوب برگزی که سلطان آنسونی نا ورتاج ورد ویژه لگلگل بلو من نسات پونت یک دم آب تو چاچن دی نبر و ایمسلن یارن کدی او کعبه تو چه من سما و بتعار لاتو به درسان و گر لاتو کم من سما و اند زینت تا ناوچ نبرو اندو سیندو کمسر تو آن نه ناسب نان ساونا ورزه یان در ادرنال من کسی نارازو من مالت ناو مسفرتوس من ناو استی باچرو من کسی نگری باچرو عالم انتتو اخیابیم به ما دس به ما سنت لای بچه موسن مالت نم یا عالم انجبل عواری کدوس پاولوس یه تنگگرو نگرال کاهنات وقت سنا معایر گوشت سیخونو که اخیابیم به تاچ درگمو اخیابیم ل کبر کاهنات آچو دم معایر گادرگوی سات آچو حیوان آچون به ما دس بچه مرنا یه نسواگل گروت خودت زرف سلالو مالت من کسی نهیو توست سیگه با آن در منوکسی میآگه واو ون هگاوی خونو راسون میت آنکا کلات میت آبکات آسکی ماند لسو میستوم مگوارم یزیا یه منفسهایو تو آنکاری مگلچاو میت آنکا کلات آسکی ماند بال خخ زیر بتهج لذیت هسبو نمی آن دکاهن وای من بکسن نهله مگوارو یک سن نم کورو میتایو زک اولو بیت هسبوم با مهت بیتو سیتای بیت کریستیانن آهن تو آدرگویی مرالو مؤمنانن عرایا کنتن یزو مؤمنانن با اقبابو لغزی آبیهر کربندی هنوی آدرگالو میبالو آببارو چرچن کساست کاریت هچونه من نشاتچو هیوت هچو مالن دیکونناله یا وسرات دیکونناله میاو آندو یه من مرچ او منگر سلوهنه مالاتنو آندل دیکونامی وق آ مؤمنویم تعدادی مجمع ریا بسنه مگوارون همیتایی لمن تن تابادو چاچن ن دیمیت روسم میتی چالد کو کدوس دیمیت روس به مگوارونو ایتامرلتا بنش اهل نواب کدوس ناو ایتامرلتا اگزیابیر ود دوت سلنه بره یان نکدوس ناو یان نش اهل ناو کسایوچ سعورو لسنتی هال گزی لمنی هال گزی اندکو ایو نگرگه دلچو یا سعی نلنا سیمرد مجموعه مقدام یا لبته مگوارم حیمانو دنم سیکاتل نو ل حیمانو تاچن مگلچا میهنون یه اخیابیرن آندهت یهنون کال اخیابیرن سون کسugar من نگرگه بتن آندهت لینوران میگبا کسی آبالانو یان نلسان یان ناندهت من نگنیو کعباتو چاچن نو کارم او مسافتن یا وکوی تنکا کوسلالو و یه درجهو و یه مایر کوسلالو کن نسوسر پوچ ولن انم مارالن اندال کود اخیابیهر به مگواراتچو به منفس هایی تنک کاریاتچو به نسخ ناتچو کدش ناتچو میمرداتچو منفس کدوس یانن گریه دیسات نابولیاتن یه گلزه سامایو میستری یه گلزه میفوماتچو ل زیال سامایو مایرگ میافکاتچو الفو چابادو چالفان بازیم زمان آهن یه مامان یه لامان بوده هنون یا نگر یه امنت هچنم درجه یه لک که به ما وردون کنیم اندزه عینت بگذی آبیر عین است موجش آگنیو سووش بیمادو یه مکقبل یه لامکقبل یه ماستناگد یه لامستناگد هنیت هچنم زبکیال سلو هونا نانجی بازیان گزی امیک آدم ویم بگذی آبیر فید مگوار اندهونه حیمانو تندهونه یه تن تو نگر میاسلام میاستم رن میاساین سلزی یا نگر علنا من کسی نه کارمو راسن لغزی آبی ماست ات ماسال فومو لولا مولو لغزی آبی رن کشالاچو اندنیهونو بلو راسون آرای آب مادرک سلطان نگر هر کدوس پاولس مالاتن من کسی نه من دزینو کشالاچو وی مگذیر کفک کدالاچو کمرت آچو اسون دست به ماسنیت بچه مت آمدن من کسی سلام زیابیر مولک سلام من فسای هیوتنو میتحسبو سلام من نوربت هیوتنو میاساسه بزی هیوت لیروچن الفوچن یه معفرت سر علی فلزیا لیلانک کالبین اسکیماتچن
ጥያቄ ምልክት ውስጥ አሊያም ደግሞ መላእክት ናቸው ይህንን ህይወት ያላመዱት ለና አባንቱ ስለና አባቆሊና ያ ነገር መልክ ሊቀይር ነው አሁን በዘመኑ ያው አንዳንድ ችግሮች አሉ አይደለ እንደ ፈተና ሆኖ ጣላተኛን የሚዋጋበት ማለት ነው ያ ነገር ስላለ ምንኩስና ህይወት ማለት ያው ሰው መነኮሰ ስጋዊ ምድራዊ አስተሳሰቡ ሞተ መነኮሰ ሞተ ነው ያው ሞተ ሲባል በአለም ቋንቋ አይደለም በቤተ ክርስቲያን ቋንቋ የዓለም ነገር ትቶ ለዓለም ሐሳብ የሞተ ለመንፈሳዊ ህይወት ብቻ የታጨ ማለት ነው ትንሳኤው መንፈሳዊ ግብረ መንፈሳዊ ህይወት ብቻ የሆነ ማለት ነው ጥሩ እንደው እስቲ ምናልባት አሁን ምንኩስናና ገዳም የአንድ ሳንቲም ለገዝታ ናቸው ይባላልና ገዳም የተመሰረተው ለምንድን ነው ለምን አላማ ነው ማንስ እንዲኖርበት ነው የተመሰረተው እንግዲህ የገዳም መስራቾቹ እና አባ መቃርስ ናቸው ቀዳማዊ አባ መቃርስ ያው ከዚያ በፊት እና አባ ጳውሊ እና አባ አንጦስ ገዳማዊ ህይወታቸው ዋሻ ፈልጎ አለም ደግሞ በእግዚአብሔር ምሪት ወደ በረሃ ተሰዶ ዓለምን ትቶ ወይንም እኔ ለዓለም ሞት ነኝ እኔ ለዓለም ትቢያ ነኝ የዓለም ነገር አይገዛኝም አይረባኝም ብሎ ራስን ለእግዚአብሔር ሰጥቶ ምናኔን ምንኩስናን ወይም ለእግዚአብሔር ብቻ ሙሽራ ሆነው መኖር ስለፈለጉ ከዓለም ከከተማው ተለይተው ወደ በረሃ ተሰደዋል በዛ ህይወት ውስጥ እግዚአብሔር እንግዲህ ያው ዓላማ አለው መንገድ አለው ጊዜም አለው ለሁሉም በጊዜውና በመንገዱ ስለሚሰራ እና አባ መቃርስን አስነስቷል ከና አባ እንጦንስ በኋላ ገዳማዊ ህይወቱን በዚህ ህይወት ውስጥ የሚኖሩ በመናኔ በበረሃ የሚኖሩ ከእግዚአብሔር ጋር ብቻ ለመኖር ራሳቸውን አሳልፈው የሰጡት ሌሎችንም በእነሱ ምግባር ሊታነጹ የሚገቡ ቅዱሳን አባቶች በእነሱ ምትክ መፍራት ስላለባቸው በሚል እነሱ ናቸው ገዳምን መስርተው በወቅቱ የነበሩት ሊቀ ጳጳስ ነበሩ አባ ቴዎፍሎስ ይሁኑ እንደዚህ ስማቸው አባ ቴዎፍሎስ ይመስለኛል እንዲያውም አባ ጳውሊ ካረፉ በኋላ የነሱን አልባስ ወይም የነሱን ከውስጥ ይለብሱት የነበረው ማቅ በአባ ጳውሊ በኩል በአባ አንጦንስ በኩል ለነሱ እግዚአብሔር ለነሱ ነው የሚገባ ብሎ ለሊቀ ጳጳሱ እንዲሰጥ እንዳደረገ ነው በዚያ ምክንያት እነሱም ለትልቅ ማዕረግ በቅተው ዘመናቸውን ጨርሰው እንዳለፉ ነው እና ይህንን መንፈሳዊ አመሰራረት ወይም ይህን የገዳማዊ ህይወት የመሰረቱት አባ መቃርስ ናቸው ከዚያ በኋላ ከሶስት ከአራት በላይ መቃርሳት አልፈዋል በእነሱ ህይወት ውስጥ ማለት ነው እና ያ የመላእክት ኑሮ ነው መገለጫው አሁን በኦሪቱ ዘመን ሴት ትውልድና የአቤል መንትያ የነበረው የቃይል ትውልድ የተለየበት መንገድ ነበር ከጥፋት ውሃ በፊት ማለት ነው ከዚያ በኋላ ነው እግዚአብሔር ያው ንጹሆቹን አድርጎ በደብረ ቅዱስ ያኖራቸው የነበሩ መላእክት ብሎ የሚጠራቸው ኑሯቸው ሙሉ ለሙሉ የመላእክትን አኗኗር መስሎ ይኖሩ የነበሩት ያው ጣላት ፍልሚያውን ግዛቱን ለማስፋት ፍልሚያውን ባጠነከረበት ሰዓት ላይ ከነሱ ጋር ለመላመድ ያደረጉት ጥረት ደብረ ቅዱስን ጥለው እየወረዱ ከነዚህ ጋር ማዋል መላመድ ስለጀመሩ ምናልባት ተውልዱ በዚያ ሰዓት ላይ ሙሉ ለሙሉ በኃጢያት የተነካካ ሆኗል እግዚአብሔር ከዚያ መሃል ኖህንና ቤተሰቡን ብቻ ነው ያገኘ ሶስቱ ልጆቹን ብቻ ነው ያገኘ ለሶስቱ ልጆቹ የታጩቱ ሚስቶች እንኳን ያው ቤተሰቦቻቸው ተተረፉ ለምን የዚያ የኃጢያት ደዌ ተጠቂ ስለነበሩ ማለት ነው እግዚአብሔር አንድም በቅዱሳኑ ምክንያት ያው የመልጃ ስራ እንደምንለው በቅዱሳኑ ምክንያት ከነሱ ጋር የተዛመዱ በነሱ አይን ውስጥ ወይም በነሱ መንፈሳዊ እይታ ውስጥ የገቡቱን በቅዱሳኑ ጸሎትና ቅድስና ሊያተርፋቸው ፈቃዱ ስለሆነ ልክ ያኔ እነዚያን በደብረ ቅዱስ እንደሚያኖረው ሁሉ መላእክት ተብለው እስከመሳየም እንደደረሱት ሁሉ አሁንም ይህ አስኬማ ይህ ማዕረግ የመላእክትነትን ባህሪ የመላእክትነትን ማዕረግ የሚያሰጥ
ልዩ መንፈሳዊ ብቃት ስለሆነ በዚህ ምክንያት ነው አባቶች ያው በእግዚአብሔር ምሪት ነው እግዚአብሔር አዟቸው ይሄንን ነገር የሚያደርጉትና አባ መቃርስ እንደ እግዚአብሔር መልካም ፈቃድ ይሄንን የማህበር የገዳማዊ መኖሪያ ስፍራ ወይም ከነስርዓቱ ከነህጉ ከነመሰረቱ ያው ለዚህ እንዲበቃ አድርገውታል። ይሄን ሁሉ ያደረገው ባለቤቱ ግን እግዚአብሔር ነው። አንድም በመክንያት ስለሚያደርገው ነው በእኛው ላይ አድሮ ስለሚያደርገው ነው እንጂ እና መሰረቱ ያ ነው። አሁን እርሱ ካሉት አንፃር ገዳም የተመሰረተው ዓለም በቀኝ ባለም ውስጥ የሚኖረው ማንኛውም ህይወት ለኔ አይሆንም ወደ እግዚአብሔርም ማያደርሰኝም ስለዚህ እግዚአብሔርን በብቸኝነት የማገኝበት ስፍራ ገዳማዊ ስለሆነ ወደ ገዳም ልግባ ተብሎ የሚወሰንበት እንደውም እርሶ ቅድም ካሉት አንፃር ሰዎች ከዓለማዊ ወደ ገዳም ሲገቡ ይመረጣል ከጥፋት ወደ መልካሙ ሲሄዱ ይመረጣልና አሁን ደግሞ በዘበናችን የምናያቸው ደግሞ ገዳም ውስጥ የቆዩ መነኮሳት ከገዳም እየወጡ ከተማውን አጨናንቀውታል። ከተማ መግባታቸውን ብቻ ሳይሆን ምንኩስናን ብቻ ሳይሆን እንደ ማንኛውም አገልጋይ ምመንም የማይገኝባቸውን ቦታዎች ላይ እየተገኙ የምናያቸው ቦታዎች አሉ። በተለይ አዲስ አበባ ላይ ተለያዩ ስፍራዎች ላይ ስም ቦታ መጥቀስ አያስፈልግም ያልተገቡ ቦታዎች ላይ እናያቸዋለንና እንደው ምንድነው ምን አተው ነው የምንኩስናው አላማው ሳይገባቸው ቀርቶ ነው ወይንስ በስጋዊ ድካም ተሸንፈው ነው እንዴት ነው እስቲ በምን ይገልጹታል ይሄንን ሐሳብ እኔ ምናልባት ያው ሐሳቡ ከተነሳ ይቀር ይሄ መንገድ ወይም በዚህ መንገድ ውስጥ ያው ገዳማው ህይወትን ወይም ከገዳማው ህይወት ወጥቶ አሁን ላይ ወደ ከተማ ጫፍ ከሰፈሩት አንዱ ነኝ ለማለት ፈልጋለሁ። እሱ የት ነው የት ነው ያለው የሚለውም ጥያቄ በዚህ አጋጣሚ መመለስ ስላለበት ማለት ነው። አባቶቻችን በእንደዚህ አይነት መንገድ ውስጥ አልፈዋል። ግን ያ ሲሆን በእግዚአብሔር ጥሪ በአባቶች መልካም ጥሪና ፈቃድ የእግዚአብሔር ፈቃድ ቀድሞ ማለት ነው ያባቶች ጥረት ታክሎበት ወደ ከተማ በአስተዳደር በእውቀትም ደረጃ አሁን የመጻሕፍት መምህራን ሆነው በመንኩስናዩት ውስጥ ያሉ የሐዲሳት የብሉያት እነዚህ የምስጢራት መምህራን ለተልእኮ ወደ ከተማ ሊመጡ ይችላሉ። ያ ሲደረግ ግን ለመንፈሳዊ ህይወታቸው በጥንቃቄ ነው የሚሆን መንፈሳዊ ጥንካሬ ህይወታቸው ጥንካሬው ታይቶ ነው እንደማይረጋቸው እንደውቀታቸው ሁሉ ምን ያህል ዓለምን መታገልና ማሸነፍ እንደሚችሉ ያው እነሱ ብዙ ለዓለም ወደዚህ ዓለም ላለመውጣት ወደዚህ ወደ ከተማው ላለመግባት ጥረት የሚያደርጉ አባቶች አሉ። በመንኩስና ደረጃ ውስጥ ሆነው ማለት ነው ያ ነገር እንዳለ ሁሉ በዚህ መንገድ ለመንፈሳዊ ተልእኮ በእግዚአብሔር መልካም ፈቃድ መጥተው አሉ። ልፎች አሉ ዛሬ ላይ አሉ። ዓለምን ጭምር ያስደመሙ ያሉ እግዚአብሔር በእነሱ ላይ እሚናገር ሆኖ ሁሉ አምኖ ተበቃ ቃላቸውን ከነሱ አንደበት የሚወጣውን ቃል እግዚአብሔር ብቻ በመስማት እንድንጠመድ የሚያደርጉ አንደበታቸው የሚገዛ አባቶች አሉ መነኮሳት። ከዚያ ባሻገር ቀደም እንዳልኩት ነው ገዳማችንን ያለ አባቶች ፈቃድ ያለ መንፈስ ቅዱስ ፈቃድ ያለ አባቶች መልካም ፈቃድ ለቀን ለመውጣት በመናደርገው ጥረት ውስጥ ድል ያደርገናል። ስፍራ ሳይኖረን አላማ እቅድ ሳይኖረን ወደዚህኛው ዓለም መቀላቀል ማለት ድንገት ከማሰሪያዋ በጥሳ እንደምትወጣ ጥጃ ነው የሚሆንብን ይሄ ዓለም ማለት ነው። የዚያኛው ነው የምናውቀው የለመድ ነው ያኛው ነው ይሄን ተተናው ከውስጣችን ጠፍቶ የዚያኛው ነው የተላመድ ነው። ወደዚህኛው ዓለም ስንመጣ እንደ ህፃን ልጅ እየገለጠ ነው የሚያሳየን የዓለምን ክፋት እንድንላመደው ለማድረግ ማለት ነው። ዓለም እንድታማልልን ነው የሚያደርግ ያ ነገር አለ። ለዚህ በርግጥ አንድ የሚረዳን ነገር ቢኖር ቀደም እንዳልኩት መንፈሳዊ መንኩስና ህይወት ውስጥ ከመግባታችን በፊት
سيفك أدلن زيابير مدفك أدلن كتاوك أدلن بوهالا وين كاوك نو بوهالا بأمكرو يمكو يتو نقر تلق مين عالو من كسلنا هيوت قبرو انديتن دهون من كسلنا وستسلنا نوركو ديكام سيغانو منوري اللو بكا سيغاتشنن بسرانو ماركم يالو بأمروهاتشنن بماسب سرا بمسراتنو ماركم من سرا سرا من فساوي سرا يعني من فساوي سرا بمسرات وستنو وولو اتشنن سايس كتالك درس ما سالة في اللبن على بلزيا را عرف اللو رفتي عشان يالكن امرو اتشن ديران اگر ودا ما سوو يهيدان سقا اتشن ايتما اتشو ايتسما امو سيهيد مچو تياغن يسيهيد نفسا اتشنن دل ما درك ودا فلمي وستي قبع المكنياتوم يهولت سووش وطيثنانيني هولت سووش سل عند سو اندو سو سيبال سو تابولو يتقرالنجي هولت سووناني هولت فلاغو توچن يتفعلمن من النور فتراتاتن عندن يو عندون مقزات اللبت عندن نور كتفلق دقمو نفس سغان مقزات ممرات مقوطات اللبت يابالو نبتو نيتا سغا بنفس لاي سلطنو كونا من نورو عباتو چاچن عندن باوقوتن بالاوقوتن منگد وطو لطلات لديابلوس تغالاج اليوم يويچ لارلو بنوت عنقوان راساچنن امنت عمدبت لأييت تيالي سفرا بنورن يقبال امن نوت عو لطلقو نقدوسيو عن نسافورك يوتو نبر لطلقو لسفك كان نسوبة في تنمي نبرو هاي ما نوتنيا كان مقباتوج وده كتما وده نقستاتو بيت من دست يقبو لمن نقدوس بيت روسك ارمو يعنن سلا جمرو لاتشو نقدوس بيت روس نقدوس باولوس بروم من قستات زند من يحل فلميا من فسوي فلميا اندا درقو يو من ناوكونو انا يانا قرسلال عباتو اتشم لطلقو سيوتو وانجيلن تادقاو قالك زيابيرن سندقاو بچاكو هنا قالو نميا دينن كنيا الفو ترفو ليلو اتشن لما دان كاچال لما قوتتو لما وطات አቀም የሚሆነው ቃል እግዚአብሔሩ ነው ያው ቃል እግዚአብሔር ይመተነደ እሳት ነው አይደል ቃል እግዚአብሔር እንደ እሳት የሚቆርጥ የሚሰይፍ ነው ሰይፍ ነው መለኮታዊ ሰይፍ ነው ስለዚህ ጣላት ማንበርከክ ምን ይችላል በእግዚአብሔር ቃል ነው በመንፈሳዊ እምነት በእምነት ነው አንድ ሰው በእምነት ደረጃ ወደ ዓለም ከወጣ በእግዚአብሔር ቸርነት ጣላተን እየተፋለመ ወደ ነበረበት ሊመለስ ይችላል አሊያም ደግሞ ተልእኮውን ፈጽሞ እግዚአብሔር በቃ ሲለው ወደ ነበረበት ስፍራ ሊመለስ ይችላል ያ ባለው ነበር ሁኔታ በተለያየ ምክንያት እንወጡ አባቶቻችን ባልኩት መስራት ነው እንደው አሁን ላይ ይሄን ጥያቄ አነሳውሉት እርሱ እንደሚሉኝ ከሆነ በአባቶች ፍቃድ በአባቶች ተዛዝ ላገልግሎት ለዋራ አገልግሎት መውጣት ይቻላል እሱ እንዳለ ሆኖ ነገር ግን ቀደም እርሶ ካነሱ ታሳብ ጋር በተለይ ለአገልግሎት ሳይመረጡ እንደው ሄጂ ከገዳም ወጥቼ የሆነ ደብረ ጂ በልከና በኖር የተሻለ ገቢ ያገኛለሁ ከማለት አንፃር እንደው ምንኩስናው ለቢዝነስ በሚመስል ደረጃ ጥለውት ወጥተው ምንም ደብር ሳይኖራቸው ምንም ያገልግሎት ቦታ ሳይኖራቸው እንደው እንደው ዝም ብለው የሚኖሩ ከተማ ውስጥ አሉ። እነኛ ሆን እነኛ የምንኩስና ህይወቱን መመኑ እነኚህ ያልተገቡ መነኮሳት ነን የሚሉ ሰዎች በሚሰሩት ድርጊት ሌላውን የምንኩስና ህይወት እንዲጠራጠር እንዲሸሸው ይሄ እውነት ነው ይሄ ውሸት ነው ብሎ ገና እንዲመዝን ወይንም ደግሞ ያየውን አባት በመሙሉ አባቴ ብሎ ለመቀበል እንዲቸገር የሚያደርጉ ብዙ ሰዎች ስላሉ ምናልባት እርሶ ወደ አዲስ አበባ እንደዚህ ወጥቶ የመቆየትና ነገሮችን የማየት እድል ስላልሌሎት አላየውናል እንጂ እንደው ትንሽ ወደ 7 እና 8 ሰዓት ላይ ወደ 4 ኪሎ ሄድ ብለው የሆነች ካፌ ቁጭ ቢሉ እንዴ ነው የሚሉት
يا نجر اندرسو لوتننا مسل يجرما يهوتن يمينورو اباتوچن بترطاري انديتايو كذا مالفو دمو انديتلو يتدرج ياللبت هنيتا نيالو كذا انصار لمن ك ترتوم مسكم يبالو درس كمتغا يالش نوغ አብረሽቶቀጭ ስለሚሆን መመሩ አሁን ላይ መነኮሳትን ሲያይ ቶላይ ምሮ ላይ የሚመጣው ይሄ በቃ የሆነች ስዕል ይዘው የሚያጨረብሩ የሆነ በቃ በየመጠጥ ቤቱ የሚገኙት ሌላ ነገር የሚሰሩት አይምሮ ላይ ስለላለ ጫዋዎቹን አባቶች እንዲጠራጠር ያደረገ ስለሆነ ከዛን ጻር ነው እንዲይዘው ምላሹም ተደጋጋሚ ሊሆን ይችላል አሁን በኔ አቅም በኔ ታናሽነት አንደበት በርግጥ ይሄ ጥያቄ ቀድሞ እንዲያው በብዙ ዓለም አባቶቻችን ለምእመናን ሲነገር ምርጦቻችሁን ለይታችሁ እወቁ እስከመባል ድረስ ሲነገር የቆየ ነው ይሄ ለምን ሃይማኖት አምልኮት ስፍራ አለው የተወሰነ እግዚአብሔር የመረጠው ቦታ አለ እግዚአብሔር እኮ አይደለም እንኳን በስጋ በነፍስ ቆሽሸንበት አይደለም በስጋ እንኳን ቆሽሸን እኮ ለፊቱ እንዳንቀርብ ንጽሐ ባህሪ ነኝ ብሎ ተናግሯል ዘየር ንጹህ ነገርን ይወዳል በባህሪው ንጹህ ቅዱስ ስለሆነ ማለት ነው ያ ነገር ስላለ እግዚአብሔር ለሁሉ ስፍራን ቦታን ጊዜን አዘጋጅቷል ከዚያ ስፍራ ውጪ የሚሆኑትን መመርመር ነው መለየት ነው አሁን ላይ ይሆን ያለው ምናልባት ያው ቀድም እንደተናገርኩት ህይወቱን አጣጥሞ ያለማወቅ ነው ምንኩስና ህይወት ምን እንደሆነ አናኖሩ እንዴት እንደሆነ አላማው ምን እንደሆነ ፍጻሜው ምን ሊሆን እንደሚገባ ያለመረዳት ሊሆን ይችላል ልቦና ሲሰጠን እግዚአብሔር ወደ ጥንት ነገራችን ሲመለሰን ያንን ልንረዳው እንችላለን አዎ ነፍሰ ገዳይ እንደ ነፍሰ ገዳይነት ሁሉ ሊቆጠርብን ይችላል ያንኛውን ለዚህ ማዕረግ ይበቃንበትን የተመረጥንበትን ገዳም ትተን ወደዚህኛው ዓለም መቀላቀላችን ራሱ ተውልድን እኛ ሞተን እንደገና በዚያኛው በስጋሞቼ በመንፈስ ነው ከእግዚአብሔርን ደስ በማሰኘት በመንፈሳዊ ህይወት ብቻ ነው ያው ሁኜ ለመኖር ራሴን ያጫውት የሚለው ተገላቢጦሽ ይሆናል ወደዚህ ስንመጣ እኛ ሙተን በስጋም በነፍስ ሙተን ምእመናንም የመግደል በነፍስ የመግደል ስራ ሊሆንብን ይችላል እየቆየ ሲሄድ እኛን አይተው ቤተክርስቲያንን ሃይማኖትን አባቶችን ባለ ማይረጎችን ደግ ምእመናንን እስከመጠላት ድረስ የሚደርሱ ምእመናን አሉ። ይሄ ከባድ ነው። ይሄ አይደለም በመንፈሳዊ ህይወት ደረጃ ቀርቶ እንደ ዓለም ሐሳብ እንኳን ስናየው አንድ ሰው በአንድ ሰው ምክንያት በዚያ ሰው ነቅ ምክንያት እሱም ያንን ጥሩ መሰረቱን ወይም መልካም መሰረቱን ለቆ ሌላ ሰው ሆነ ማለት ይሄ ከባድ ነው። እንዲ እንደሚታሰበው አይደለም አሁን ላይ እኔ ታናሽ ነኝ በርግጥ ይሄንን ተናግሩ እንዲ በአባቶች አንደበት አፍ ውስጥ አይን ውስጥ የመግባት እንትን ባይኖረኝ ደስ ይለኛል ግን ደግሞ የምናውቀውን እንናገራለን ያየነውን እንመሰክራለን ቃል እኛን ይያጸናን እንድንፍጨረጨርም ይያደርገን ያለው በወቅታዊ ሁኔታ ላይ እንዲ ጻንተን አባቶቻችንን እናቶቻችንን ምእመናንን ለማጽናት እንድታገለበት ይሄ ነው አባው ሐዋርያት ያወረሱንም ይሄ ስለሆነ ክርስቶስን አይተውት አጣጥመውት እኛ ደግሞ እንዴት ልናየው እንዴት ልናጣጥመው እንደሚገባ ያሳዩን በዚያ መንገድ ስለሆነ ማለት ነው አሁንም ቢሆን የሚከተሉትን መለየት ነው ምእመናን የሚገባቸው አባቶች ስፍራቸው የት ነው? አንደበታቸው ምንድነው? መገለጫቸው ምንድነው? አኗኗራቸው እንዴት ነው? አገልግሎታቸው ህይወታቸው የትኛው ነው?
ما ایرا گمی از سطح آچو یه رنجو سفرانو برو ل لیجی تو ما وگنا اندم از هستیا ل نگرو مفلگو بازی اگت آمی مرتو چاچنن لیجیتن کاو وگن آب باتوچ یه رنجو سفرالای خونو انجان دست ماسنیت انجان ورگزی آبیهر اندن کار و منگدون ماسایت میچولد یه رنجو مدرکله یه رنجو كفت على هنا وده هنا ملايتنا كزيابة الرفا أنين عيثو جنا على جنا كلاي بالو لباسي ملكاتي لباتشو أنين عيثو بمن نجرو ملكاتي لباتشو تاجباري ما يتعلم لباتشو عبات الند مجلجاو رقيقناو وده تاجبار سيجون عباتوش من فساوي نتاشو اسکامنن دونه میت لکوت میت تایود تصور اون بنیک آیوس کازاری درس آهوله وقتاو یکی نهی مانود اندیت کوییل مادرک ترات میاد درگو با تو چلو وقتی لکوم ما ارگلای آیالو اندنیم درجه جاری هنو مارتن گزیر بسات آچو دان دو بک آلگزی آبیرن اندزن آب ماورد تولد دون کاییت رچاو یا سبز سبز ولی دکرسته Ia mata lebih tak setia ia serakah ya Allah batal. Anda dan rumah kedua sih, anda dan cuma beli user fu, dia ubah hulu mulu baku melu baku lehe, uno, ubah hulu dia beri merat acu alu dah. Awalnya nazin cemer, lagi tan mawak no. Dia beri benda suan dah batal ya adro, menanda misara lebih bela naik no. أنيا يالله نبتنم هيوت ملكاتن دنيو. على فلزيا عملكوا تجزي أبير وده عملكوا تسبب يهونا. يتفيف الترن ياسكينين السنو من نعملكوا السنو. كبرن سات أشول سلام رد أشوا. السو ما إيرق لسات أشوا بما إيرق أشولك يزعج يكبر ما إيرق هلك. بزیاله کعبه تو چرچنن، زیک قبلن بته دننه، تک قبلن، بابات دننه، نسو، انجا بله جننه، خونن، آبرن، نسو فیت ماری و چرچن نچو، باهی ما نوته درجه، مرت و چرچن، مهوناچون من نرگاگت او، هیو تاچون به مکانیت نو، اندو کلاهی ای توای دلم، سلامت تو دویت هچن به ماسک بات دلم، سلامت تو زیک قبلن. فدرنام به ماست اثر یام بیهون بلیسو برگه بازیامال کم مبادو چن ماتنه تیچلار وری بیتو میاسگ بابتن علاما کنه هن علاما او کو اندالا چود کدوم گرب تو کم امنان کردم تماس حاصل ولی من اوره ترتب میادرگو مبادو چلو ایه با استم رو تاچن است یل نیست کم او کو کعب دو چین دیتا مارکود من اکسی که هنر باعث تو گذاهم نم. لطال اکو کدوم دار کود لاست او سرچون فلگونه گر. لطال اکو یو ایمات آل من اکسی فت سامی وزیانو. لطال اکو اون سیچ ارز باعث تو زیانو معرف وزیانو. از دیمیوت آو زی آبیهر سوور زی علمیت رابطن سراغ لما فت سام نچانو. سفک داو انجیلمی هون. به من مهرنده کوچولو دکم از آمرت لما فرات میون. یان که چرا سوالا؟ آلو نی بگر بماو که چو خزی عالم بموتی تله یون آخوند میارلو آلو. امی نافکوت یان نیاونی ودی نافکوت آل. اندا اجزای بیهر منال باد. سلامت آر راچو سلام رت آچو یا سون شیل عالم عالا تا که اجزای رسید فیت لام کوبل آل رت سیار درگوی نبرو نه نویو ناسن مایه تن چل آلن. علامو منندو هن. بگی زیو بالا مرد داده اچو، حالا سیگا باچو، با مرد داده اچو، وده نبرم ما ایراگ اچو، وده نبرم سفر اچو، وده نبرم خبر اچو، ثمل زوال. نه نبی یوناس. لکن دزیو من به من کس نهیوت نم. با کنات عقل گلوت وی به من فساوی. عقل گلوت استی علو آبادو چاچنم. بوت سفر اچو نمیل کوت لمنم دونه. لجی تو کاوکو. مزی آبیر بن نسلای لی سرای فلگون. لی بنا سلای لی فز می یاد کدون
ግብሩ በእነሱ ላይ አድሮ በእነሱ አማካኝነት ከፈጸመ በኋላ ወደ ባታቸው ይመለሳሉ። ፍጻሜያቸው እዚያ ነው የሚሆነው። ገዳ እስከዚያው ድረስ ግን ያንን ህይወታቸውን በማሰብ በተቻላቸው መጠን ያንን ምናልባት መስለነው ለነኖር እንችላለን በዚህ ዓለም እንጂ ያንን የገዳማው ህይወት ወደዚህ ማምጣት አንችልም። እዛ ከዚህ ዓለም የተለየ ልጁ ባህሪ ስላለ ዘመን ልጁ ተፈጥሮ ባህሪ ነው ያለው በተፈጥሮ ደረጃ እንኳን ማለት ነው። ስለዚህ ያ ጊዜያቸው እስኪደርስ የዚህ ዓለም ግብራቸው አልቆ ፍጻሜ አግኝቶ እግዚአብሔር ደግሞ ወደ ባዕታቸው እስኪጠራቸው ድረስ በመናፈቅ ነው የሚጠብቁት። እናም ቀድም እንዳልኩትም እኔም ፈቃዴ የነበረው ቤተሰብ ያለውበት ሁኔታ አይቶ ተረድቶ ማወቅ ስላለበት አሁን ላይ እኔ እነሱ ለነሱ ዓላማ ወይም ለዓለም ስራ ወይም ለዓለም ጥቅም እኔን መጠበቁን ተታው እግዚአብሔር እንዴት አድርጎ የራሱ እንዳደረገኝ እንዲረዱ አድርጌ የተሰዎችን አጽናንቼ ለመመለስ ነው። ይሄውም የሆነው በአባቶች ጥብቅ ማሳሰቢያም በጸሎትም ሲረዱኝ የቆዩት አባቶች አሉ። ከዚያ መሃል ትዝም ይለኝ ከገዳም ሶታ በጸሎት እንዲሁ የሽኝት ጸሎት ያደርጉልኝ አባት አሉ። ያን እንግዲህ እግዚአብሔር ያው አባቶችን በተለየ መልኩ የኛን ፍጻሜ ወይም በመንሄድበት ስፍራ ላይ የሚገጥመንን ነገር ግልጽ አድርጎ ሊያሳያቸው ይችላልና እኛን አባት የተረዳውት በዚያ መልኩ ነው። ትልቅ አባት ናቸው። ለገዳሙ እንደው እንደ አስራት እንደ ጸጋም ሆኖ የተቀመጡ ትልቅ አባት ናቸው። በጸሎት የሽኝት ጸሎት ነው ትዝ ሲለኝ የነበረው በዚያ ሰዓት ላይ ማለት ነው። አድርገው የሽኝት ጸሎት እና እግዚአብሔር ወደ ባዕት እስኪመለስ ድረስ ብለው እንዳስተማሩን ከልጅነት ይጀምሩ ያችን ማሳሰቢያ ከኔ ሳይለዩት ነው። አሁንም እኔ ገዳምን እናፈቀዋለሁ የነበርኩበት ህይወት ግን ማን ያውቃል በመክንያት ቃሩ ከዚህ በኋላ የሚሆነውንም ያለኝ አማራጭ መጠበቅ ነው። ባዕቴን እናፍቃታለሁ መነሻዬን ለዚህ መንፈሳዊ ህይወት መነሻዬ የሆነውን ስፍራ እናፍቀዋለሁ። ግን እግዚአብሔርን ደጅ እየጠናው አንድ ቀን በዚህ ዓለም ሳልጠፋበት ለትውልዱ ነቅ ሆኜ ለትውልዱ መሰናክል ሆኜ የነሱ መጥፊያ ሳልሆን እግዚአብሔር በሾመኝ በመረጠኝ ማዕረግ ወደዚያኛው ወደ ነበርኩበት ወደ ጥንት ነገሬ እንዲመለሰኝ ነው ጸሎቴ። አሁን ይሄን ወጣ ብዙም አልፈለኩትም እኔ በመሰረቱ። ግን ደግሞ ምናልባት እኛም ብለው አንድም በእኛም አማካኝነት ምናልባት አሁን ከኔ ምንም ያለ መንፈሳዊ ዕውቀት እና ትምህርት የሚሆን ነገር የለም። ግን እንዲሁ የተፈጠረ ስላዩኝ ብቻ ምላሴ ስለረዘመ ብቻ በእኔ ይማራሉ በእኔ ይጽናናሉ እሚል ሌላ አካል ካለ እሱንም ማክበር አለብኝ ጥሪ ወይ ማን እንደሆነ እስካውቅ ድረስ ማለት ነው። ስለዚህ ያለኝ አማራጭ መጥቼ አቤት ብዬ ታዛዥነቴን መግለጽ ለመታዘዝ ያህል ነው እንጂ ይሄንን መድረክ እኔ ፈርቼው ነበር ከነሱ ጋር ብዙ ስናን። አይ የሱ አይደለም አሁን የሱማ ተጋብዞ ነው የመጡት። ስለዚህ ያ ነገር ስላለ አባቶችም በዚያ ልክ አሁን እኔ በታናሽነቴ በዚህ አንደበቴ ስለነሱ እንዲብየ መናገሩ ባይሆንም ግን ያ መንፈሳዊ ህይወት ሌላ ነው። ይሄ ዓለም ደግሞ ሌላ ነው። በዚህ ስንኖር ዓለሙን የመምሰል የተወሰነ ፓርት አለ። በዚያኛው ዓለም ስንኖር ግን ያንን ዓለም ብቻ ሆነን ነው የምንኖረው። ይሄን ዓለም መስለን የምንኖረው ሆነን አይደለም መስለን የምንኖረው ይሄን ተልኳችንን እስከንፈጽም ድረስ ነው። አሁን ይወለት የርሶ መምጣት አይደለም ጥያቄው። ከተማ ውስጥ ያለው ምመን ከአባቶች የሚገኘውን በረከት ማግኘት የለበትም የሚል እምነት የለንም። የመጡበትን ዓላማ ፈጽሞ ይሄዳሉ የሚለውም ያስማማናል። ከዓላማ ውጪ የሚመጡትን ነው ጥያቄ ያነሳሁት። ከዓላማ ውጪ ወይም ገዳማዊ ህይወቱን አልኖሩ ወይም የገዳማዊ የምንኩስናውን ህይወት ትተውት ዓለምን መስለው አልኖሩ ከሁለቱም ተጠቃሚ የሆኑ በተለይ ደግሞ የምንኩስናን ህይወት ገጽታውን እያበላሹ ያሉትን እንዴት ይገልጹታል? ምን መሆን አለበት ከማለት አንጻር ነው። ከዛም ባሻገር ደግሞ
ቤተክርስቲያን በቅርቡ ብዙ ፈተና ያየችው ብዙ በህይወቷ ተደርጎ የማይታወቅ ለሶስት ቀን ጥቁር ልብሳ ስታዝን የነበረችው ያው መነሻው ከምንኩስና አድጎ አድጎ ነው ጳጳስ ካሎን ከሚል ጥያቄ ላይ ደርሶ ነው አይደል ያው ሁሉ መከራ የመጣው ይሄን መከራ የመጡት ሰዎች ደግሞ ከገዳም የመጡ አይደሉም እዚሁ ከተማ ውስጥ የኖሩ የላመ የጣመ ሲበሉ ይኖሩ መንፈሳዊ ህይወቱን ትተውት ስጋዊ ሐሳብ ላይ በህር ላይ ስጋዊ ምኞት ላይ ስልጣን ላይ እየተጋፉ ያሉት የምንኩስናውን ህይወት እየኖሩ ያሉ በቃ በህይወት እየኖሩ ወይንም ደግሞ ለወጡበትን አላማ እየሰሩ ያሉ ናቸው። ለምሳሌ እርሶ ዓለም በቀኝ ብለው ከወሰኑ አማራ ነኝ ኦሮሞ ነኝ የሚል ጥያቄ ውስጥ አይገቡም ማለት ነው። ይሄን ጥያቄ አንስተው እንግዲህ ቤተክርስቲያኒቱን በዛ ደረጃ በአለም እስከሚታይ ድረስ ያደረሱት መቼም ከገዳም ወጥቶ ጳጳስ ካሎንኩ ያለ የለም እስከዛሬ ካየናቸው። እንደውም ገዳም ያሉት ኑ ለበስና ሰብለው ሲጠየቁ አይ እኔ ይገባኝም ብለው ዘበውታቸው ይቆዩ አሉ። ስለዚህ ፈተና የሆኑት እንደነኝ ያሉት ናቸው። እነኚህ ደግሞ ለቤተክርስቲያኒቱም ውጥረት ፈጥረዋል። ቤተክርስቲያኒቱ ዛሬ እግዚአብሔር ሰላም ይጠብቃት እንጂ እንድንቅስቀሳው ከዛም እንደሚነሳው ጦርነት የት በደረሰ ነበር አገሪቱም ቤተክርስቲያኒቱ። ስለዚህ ከዚህ አንጻር ምንኩስና ህይወት በዛርሶ በገለጹት ልክ ከሆነ በገለጹት ልክ የማይኖሩ አባቶች አሉ። እነሱ እንዴት እንጠንቀቃቸው? መመኑ ምን ማድረግ አለበት? በዚህ ህይወት ውስጥ ያሉ ሰዎች ሚዲያ የሚከታተሉ አሉ። ለምሳሌ ገዳም ውስጥ ሆነው ሚዲያ የሚከታተሉ አሉ። እንዳይወጡ ወጥተው እንደዚህ ለህዝብ ለመመን መሰናከል እንዳይሆኑ ምክር እንዲሰጡ ነው እንጂ እርሶ ለመመጡ የሚጠየቅ አይደለም። እኔ አሁንም ደግማለሁ ያው ለነሱ ምክር አዘል ንግግር አንደበት ያለኝ ሰው ሆኜ አይደለም። አንደኛ ለዚህ ህይወት ጀማሪ ከሚባሉት አንዱ ነኝ። መንኩስና ህይወትን ማለት ነው ያውም በዚህ ባስከፍው ዓለም አሁንዬ ማለት ነው። ስለዚህ በፍልሚያ ከሚኖሩት ውስጥ ዓለምን በመፋለም ያቺን አስኬማ መላእክት ለማስጠበቅ ከሚፋለሙት ውስጥ አንዱ ነኝ። ምን ያህል አስቸጋሪ እንደሆነ ስለማውቀው ማለት ነው። መንኩስና ህይወት አንድ ጥቅስ ልጠቀም እዚህ ጋርና የቀደመ ነገር እንተታልና የምንከፍብ ነገር አለ እኮ ነው። የምንከፍብ ነገር አለኝ የቀደመ ነገራችንን ይዘን ነው ወይ እየተጓዝን ያለ ነው? ምንኩስና ገብቶን ነው ወይ? ህይወቱ ገብቶን ነው የገባንበት ወይስ መንፈሳዊ ህይወቱ አላማው ለምን እንደሚኖር እንዴት እንደሚኖር ቤት እንደሚኖር ገብቶን ነው ወይስ እኛን እኔ ገባንበት? ያንን ነው መለየት በመሰረቱ። ገብተውበት እንዳይወጡ ለብሰውታል ህይወቱን አይደል? ለብሱ ተለብሶ እኛ ገብተን ልብሱን ብቻ ይዘን ወጣን ከሆነ እግዚአብሔር ማታለን ነው ማለት። እግዚአብሔርም ማታለን ደግሞ ፍጻሜው ምን እንደሆነ ግልጽ ነው። የነዚያ በእኛ ምክንያት የሚጠፉቱ ነፍሳት ክስ ጭምር ወደኛ ነው የሚሆን። እኛ ለነዚያ ሁሉ ተጠያቂ ምን ሆነው የነዚያን ሁሉ ማወራረጃ እምንከፍልኛ ነው። ስልጣነ ክህነት ይዞ ደግሞ መስተስሪ ኃጢአት ተብሎ በጴጥሮስ ስልጣን ተሾሞ ይህ ከባድ ነው፣ ያስፈራል ገና ሲታሰብም። አሁን በምእመን ደረጃም በምንኩስና ደረጃም በክህነትም በሌላኛውም የክህነት ዘርፍ ደረጃ ያለነው የቀደመ ነገራችንን እየተውን ነው። ይሄ ግልጽ በእያንዳንዱ አእምሮ ውስጥ ያለ ነው። በዚህ ዘመን በራእየ ዮሐንስ ላይ ተነግሮናል። ነጠላውን አይደለም እንኳን ድምታውን ገልበጥ አድርጎ ማየት ነው። አውሬው በምድር ላይ ምን አይነት ስልጣን እንደሚኖረው፣ እንዴት አድርጎ ዓለምን እንደሚያንቀጠቅጥ፣ እንዴት አድርጎ ዓለምን እንደሚገዛ የሱ ጅማሬውን ፍጻሜው በዚህኛው ዓለም ስለሆነ እናንተ ግን ተብሏል አይደል? እናንተ ግን
باستمر کوچو با باسایوچو منگر بذب بابان باسافیون عالم بمن ملان نسبت سافیو منگر لامهیر ترات سیاد رگنسلونه انا یک آدم نگرانچنن یزن که هنر آهن مالو بنا بعد اتنیوچو مکنیت گدامن یاس نکات نبالنو بنا بعد اتنیوچو مکنیت واقعا یک فلوی لو تلیک آبادو چلو به حزب معلم وچ بلو امیالک سوم میانه وارلو آبادو چاچن با پساتا نایتن کام امن بفیت من نو اونی نبادر رگی میلو آبادو چلو آنها آر عیال نادر دمیک باو به امنم درجه عیالن بازیو تن بکنند بطلای یکنند درجه عیالن سوچ نزینا آبادو چیال زدن حیمانو تاچنن ودک ادم نگر و ایمال سلنا یا کویینه بلن ودک زیر و ماساس سوستن ما کویت هلپن نزین امیاو کچو کچو آن دیتا نگر نگرال سون کامن کفاتم بفی دک زیر راسو باستم رو توست دیتا درگو داس کمّت این نسونگو دی آو اگزیابی ریست آتن کهنه تگزیابی ریست آتن مایرد راسو یکقبلا تال کهنه تن یمی ملسو بنت کد سات لیال سرعت کد داسی لیال کهنه تا چون با اگ بابا چو یمی ملسو سلام نسو اگزیابی هر من عینت واقعان داس زگاج نگرگن کهنه تا چون سلام میاس نکه وایم سلام میارک سودمو من عینت بدل، من عینت سفران دزدگ جلدم محسوب ایکار. سلزی مئمنان لجی تو ماو که لب بچو بارو چنیان میآگله گلو من نفسات چن لیارا کو میچو بارو چالو بدن سفران لجی تو ماو کناآو. آنانی لات ایک آچوین تیاکی مئمنون تات ایاکی نلزی نگر. مئمنو آب بارو چ مهنا چون. بیتی نیاوی ویدا کریستیان مدرک لعای تو نو. اگر گلو تزرفات چو یتی نیاون دونو بمن او کنو. بیتون یه کفتن میاسکه با. بسی زمانم دی. هاریت تنگ رو تالا. مسلو نیم تو آلو. خونو یالو تن انگه تلا ماست دفعات مارت. بهیدمو بپسو زرفو من نیم بسی زمان. آهم بالو. اگر اوی دیباب من نیو. گلش اونو می‌تایه نماس بچن، ممرمر، آکابا بیاچنن، مایتن، آنی الان بتن زمان، مایتن، زمان اون واجد تبلان، به من فسایوم، به عالم اویوم، آواکی مونو ای کفم، آورا کدوس با کدوس تنها بودن، بزی زمان، امیمات آو تولد، من عینت. تولد دونم دیگه تا باور تو گنی تسلط چو سعی فونوی مالو که آندم تا ول زیم زمانو کنه. ها. تابیبان نبرون نکدوس باسیلوس زکی ساره. نکدوس کربروی زن زنازو زنوسیس ولدم ماما چوچو. فلسفه نان کوت آگبا و کن. آو کوت انگا کوت نم. یه تیناو نیگزان. من فسایی و تاچن نم. علامایی و تاچن لیگزامی کب آکدم دادن اگر کود. نفساتن سعاتن مرگزا کنه منفساوی تغیراتن علامایی هیوتاتن علامایی فلگوتاتن لیگزا علامایی هیوتاتن گلتون دایتای تولد ورزیا فکسند دایدرگ لیاگریویشلان میکواد آتارال پنیر بطوطا مگلچ آتن منفساوی ملکام نتاتن ویم منفساوی سبق ناتن خونو میتاییم آن میسیم یه بالون بطوریت آگرین دعمی من نگرانم مرت و چاچنن لعیتان نواغ یا بالون بطوریت آهول لای فوز مگری بالال دل نیم ماهول لبسین که گیر کوی کن نزیمی چگورالو ونی چرالو آن دسو تنستو این لبسو متوم منی لیفت نه میشه من فسایو اوقاتو لیلانو گن منی حال کبران دونه مایه تن منچلو انجان فد لیفت نو لیمه توی چلارو با تو چاچن بوزو من فسایی یه تا منگر دوست نو تا گذاو چنای منو تلزیاد در رسوت
አጳሳቶ ነው በምእመናን መካከል ተገኝተው እግዚአብሔር ጊዜውን ጠብቆ ምን ያህል ክብር ምን ያህል ማዕረግ እንዳላቸው ለምእመናን ምንም ለማያውቀው ምእመናን ጭምር እየገለጸ ምን ነው እያሉ በእነሱ ትህትና እየተገረሙ እልፎች መንፈሳዊ ህይወት ማለት መንፈሳዊ ሰው ማለት ምን ማለት እንደሆነ እነሱን ተከትለው የተነሱ እልፎች አሉ። የነገስታቱን ጭፍሮች በዚህ መልኩ የሚመልሱ አሉ። ከቤተ ክርስቲያን የታሪክም የቅድስና ህይወት ደረጃ መዛግብት ከሆነቱ ስንክሳርንም ማየት ይቻላል። አሁን እኛ ወንጌልን ብቻ ነው ወንጌል ብዙ ዘርፍ አለው ከሱ የተወሰዱ የወንጌል ፍሬዎች ሆኑ ናቸው ስንክሳር ውስጥ ያሉ ቅዱሳን ጻድቃን ሰማያታት የሚባሉት የወንጌል ፍሬዎች ናቸው ወንጌል ያፈራቻቸው ናቸው ቃሉን አይደለም የአባቶችም ህይወት ነገረ ድርሳናቸው ገድላቸው ትሩፋታቸው ጸጋቸው ክብራቸው እንዴት እንዳለፈ እንዴት እንደኖሩ የክርስቶስ ምርጥ ቃለ መሆን እንዴት እንደኖሩ ምን አይነት ተጋድሎ እንዳሳለፉ ለኛ ልናውቀው የሚገባው ይሄ ነው። ይሄንን ባወቅንበት ሁኔታ ውስጥ አባቶችን ለይተን ማወቅ አባቶችንና ሌሎችን ለይተን ማወቅ ያደርግተን አሁን ምእመናኑ ስንክሳርን በስነ ስርዓት የሚከታተል ከሆነ የእለቱ ስንክሳር እንዲያው ቢሆን በመድረክ ላይም አባቶች አላስለመዱትም ይመስለኛል አሁን እኔ ስረዳው እንጂ የእለቱን አሁን አንድ ሰባኪ ሲኖር አሉ ብዙ አባቶች አሉ የእለቱን ስንክሳር ስለማን እንደሚናገር ለእለቱ በመድረክ የተዘጋጁትን ትምህርት አያይዘው ታሪኩን በተወሰነ መልኩ ቀንጨብ አድርገው እለቱ መታሰቢያ ለማን እንደሆነ የሚነግሩ የሚያስተምሩ የሚያስረዱ አባቶች አሉ። ስለዚህ በዚያው ልክ አንድ የወንጌል አገልግሎት ዘርፍ አድርገን እነዚህን ቅዱሳንን ያሳለፉትን መንፈሳዊ ህይወት ለትውልዱ ከነገርን በዚያ ልክ የነሱን አንዲቷን ጸጋ ይዞ የሚያድግ በመንፈሳዊቱ የሚያድግ ትውልድ ልንፈጥር እንችላለን። እግዚአብሔር በተለያየ መልኩ እኛን ምክንያት አድርጎ ስራውን ሊሰራ ስለሚችል ነገ ቤተክርስቲያንን የሚደረከው ትውልድ በዚህ መልኩ መፍጠር ይቻላል። ያባሉንበት ሁኔታ ግን አባቶቻችን የት እንዳሉ ሌሎች ደግሞ አባቶቻችንን መስለው እኛንም አባቶቻችንም ሃይማኖቱንም ቤተክርስቲያኗንም ለማቀጨጭ አሁን ላይ ከነሱ በተለየ በጎላ መልኩ አሉ። ቀደም እንዳላችሁት ሲገባን እኮ እንደዚህ አይደለም ኩሶች ሲገባን ልክ እንዳላችሁ ቀደም ያ ትህትናን ራስን ዝቅ አድርጎ እኔ ለዚህ ብቁ አይደለም አለገባም ይሄን ማይረግ ተሸክሜ ሌሎችን በማሰናከል ለሃጢያት ሲሳይ እንዲሆኑ አላደርግም እያሉ እስከመሰወር የሚደርሱ አሉ። ያንን ይወርስነው ጥንት ከነበሩት አባቶቻችን ነው እና አባሲን ወደ አሉ እኮ በቅርቡ የነበሩት መንፈሳዊ ብቃታቸው ገድል ተጽፎላቸዋል በግብጻውያን ዘንድ ማለት ነው። አሁን ላይ እኛ ጋር አልደረሰም በዚህ ነገር በአቀባበል ላይ ዘገምተኞች ስለሆነ እኛ ማለት ነው በእነሱ ዘንድ ቅዱሳን የተባሉ ቤተክርስቲያን ያወቀቻቸው መንፈሳዊ ብቃታቸው የተለካላቸው እግዚአብሔርን በእነሱ ላይ ብዙ ገቢረ ተአምራትን ሲያደርግ የኖረ ስም እልፎችን ሲመልስ የነበረ ሲያልፉ እንደው ገድላቸው ይቅርና ነገር የህይወት ዜናቸው እንኳን የማይጻፍበት የማይቀመጥበት ሁኔታ አለ በክርስቲያን ደረጃ። ያ ነገር እየተቀረፈ ሲመጣ እኛም እየተላመድ ነው እነማንን መከተል እንዳለብን አራይ አድርገን ይዘኔ እናውቀው እንድረዳው እንችላለን። ስንክሳርን ሳንመለከት ገድላትን ድርሳናትን ሳናይ መጽሐፍ ቅዱስን ብቻ ይዘን ከሆነ ሃይማኖት አበውን ሳናይ ድርሳናትን ፍትሐ ነገሥትን እነ መጽሐፈ ዲድስቅልያን ሳናይ ከሆነ እነ መጽሐፈ ፊሊክሲዩስን ሳናይ ከሆነ ነገረ ምንኩስናውን እናውቀው። አሁን ስለ ምንኩስና ህይወት የሚናገረው የመነኮሳት መጽሐፍ አለ ፊሊክሲዩስ የሚባለው ያንን
ካላየን መንፈስና ህይወት አይገባንም እንዴው ሌሎች ስለኖሩበት በተመስጦ ገብተን በተመስጦ መውጣት ግን አይቻለም አዎ መስጦን ገብተን አዎ ሰጥመልን ቀር እንችላለን በተመስጦም ይገባ አይደለም ስለዚህ በተመስጦ የገቡትንም በተመስጦ የለበሱትንም አይደለም አሁንኛ አዎ የኖሩትን ነው በዚያ ልክ ነው መንፈሳዊ ይህ ህይወት ሊቆይም ይችላል በዚያ ልክ ሲሆን ነው መሰረቱ ያ ሲሆን ነው እንጂ እንደምናየው ነው አይደለም ሆነን እንኳን ወደ ዓለም ስንወጣ ቀድም እንደተናገርኩት ቀጥታ ግንባር በግንባር ከጠላት ከዲያብሎስ ጋር ነው ፍልሚያው የሚሆነው እኮ በገዳም ያሉ አባቶች ይሄንን ህይወት እንግዲህ በቅታልና እግዚአብሔር እንድትኖርበት ፍጻሜ እንዲያምር ብለው እያለቀሱ በእንባ ጭምር ነው ጸሎቶች አይደለም ያንደ በጸሎቶች አይደለም ውስጣቸው ያዘነ እየተከፋ ውስጣቸው በጸጸት እየደማ ነው ይቺን አስኬማ የሚያሸክሙ በጸሎት ከበረታክ መሰረትን ካልተውክ ይቺ አስኬማ መላእክት አብራክ ወደማያልፈው ዓለም ትሄዳለች ያ ባልሆነበት ሁኔታ ከዚያ ማግስት ጎን ማረፍ ከጀመረ አእምሮ መተኛት ከጀመረ በዚህ ልክ መናፍስት ሊከቡንና እኛን ቆባችን እስከናወጥ ሊያደርጉ ይችላሉ ግልጽ ነው ይሄን ፍልሚያው ቆብ እስከማስወለቅ ይደርሳሉ እሱ ከኛ የ7516 ዓመት ልምድ አለው ጠላት ዲያብሎስ ተስፋ ያለ መቁረጥ መፋለም እኛ ደግሞ በእግዚአብሔር ቸርነት 34 ማጥቶ ጸጋ እሱን እናንበረከከበት ጸጋ አለ እግዚአብሔር በኪነ ጥበቡ በረቀቀ መንገድ የሰጠን ማለት ነው በዚች ማይረግ ነው በዚች ሰልጣን ይሄ ካልሆነ የሱ ሲሳይ የሱ ቀለም ነው አለቀ ስለዚህ ሰው መሰረቱን ካለቀቀ መሰረቱን ካወቀ አላት ምናልባት ሊፋለመውና አንበረከኩ ሊችላል እግዚአብሔር በቸርነቱ በግንባርን ተገልጾ ሊያድነው ይችላል መሬታችን በቅዱሳን መነኮሳት በነቅዱስ ኤፍሬም ህይወት ውስጥ ብዙ ታሪክ ሰርታለ እኮ ነቅዱስ ኤፍሬም ነቅዱስ ዮሐንስ አፈወርቅ የሷ ታናሽ ባሪያዎች ነበሩ ትህትና የሚገዛቸው በሌሎች አባቶች ዘንድ የማይታወቁ ተራ አገልጋዮች ናቸው ቅዱስ ኤፍሬም ከለታት ባንድ ቀን ነው መጣ ወድስኒ ተከራክሯታል እንዴት አድርጊ በምን አንደበ በየትኛው ጉልበቴ በየትኛው አቅሜ ከፊትሽ ቆሜ ካወቃት በኋላ እንዲህ ነው አው አንደበት ሰጪው ማን እንደሆነ እናውቃለን ውስጣችንን አፈጣጥራችንን ስለምናውቀው ግን ዝቅ ብለን ቅዱስ ዮሐንስ አፈወርቅ ለመወገድ በቀረበችው ሴት ምክንያት አይደል የሱ የቅድስና የሱ የመንፈሳዊ ከፍታ ህይወት የጀመረው ከዚያ ነው አባቶች ቃል አተውለት በቃ በህጉ መሰረት በድንጋይ መወገር ያለባትን ሴት እሱ እንዴት አድርጎ በማስተናገዱ ነው ይከብዳል አባቶች ቁጭ ብለው እርሶ ምን ይላሉ በዚህ ነገር ሲባሉ ያልታሰበውን ያልተገመተውን ሊሆን የማይገባ ብለው ሌሎች ሊያስቆማቹ የሚችሉትን ውሳኔ እዛ ጋር መወሰን ወይ ማንጸባረቅ ማለት ከባድ ነው በእምነት ከሆነ ግን ይቻላል እግዚአብሔርን ይዞ ቆን ይቻላል ራስን ዝቅ አድርጎ ከሆነ ሌላውን ከፍ ለማድረግ ከሆነኛ ሁልጊዜ ምን ለፋው በመንፈሳዊ ጉዞ ውስጥ ሌላው ወንድማችን ሌላው መንፈሳዊ አባታችን እንዲጎላ እንዲታይ በማድረግ ውስጥ ከሆነ ጉዟችን እኛ እታይ ከማለት ይልቅ ማለት ነው በዚያ ልክ ከሆነ ጉዟችን መንፈሳዊ ህይወታችን እስከ ፍጻሜው ድረስ ያማረ ሳይጠገብ የሚያልፈው መልካም ጥሩ ምክር ጥሩ ግንዛቤ ነው ያገኘነው እስኪ ወደ ሰሞኑ ደግሞ መለስ ስለበል
በተለይ እርሶን ያወቅነው በዝማሪ በተለይ በዚህ በሶሻል ሚዲያ ላይ አንዲት ዝማሪ ዘምረው ነውና እንዴት ማለት ከዛ ፊት ቲክቶክ ላይ ከሚዘምሩት ዝማሪ ከመያታቸው በፊት የራሱ ዝማሪ ሰርተው በሚዲያ ላይ ለቀው ነበር ከዛ በኋላ ነው ያኛውን ያየነው ዝማሪ ያገለግሉ ነበር በፊት አዎ በመሰረቱ መነሻዬ ያው እግዚአብሔር በሁለቱም ዘርፍ ነበር እንዲያው እንደ እግዚአብሔር መልካም ፈቃዱ ነው ራሴን ያወቅኩት የቆምኩበትን ስፍራ ያስተዋልኩት ቤተክርስቲያን ውስጥ ሆኜ ያ ነገር ይመስለኛል የብዙ አባቶች ውጤት ነኝ በድሬዳዋ ደረጃ ማለት ነው ቀደም እንዳላችሁት ከተማው አለ ህዝቡ አለ እዚያም ያገለግሉ አባቶች የነሱም ታታሪነት አለ ያ ነገር ቤተክርስቲያን ውስጥ ራሴን ካወቁ ሰዓት ጀምሮ ያው መንፈሳዊ ስፍራ ላይ መቆሜን ካወቁበት ሰዓት ጀምሮ በሰንበት ትምህርት ደረጃ ከልጅነት ከ12 ከ13 ዓመት ጀምሮ በሰንበት ትምህርትም በአብነት ትምህርትም ከታተል ነበር ያ ነገር በሰንበት ትምህርት ደረጃ ዝማሪ አገልግሎት ያው እንሳተፍ ነበር አልፎ አልፎ ያው በመድረክ ባይሆንም ወርሃዊ በዓላት በሚመጡበት ሰዓት ላይ ከዘማሪያን ጋር ሆነን ያው እናገለግላለን ያ ነገር ለኔ አንዱ የገዛኝ ነገር ነበር በወቅቱ አሁን ላይ እግዚአብሔር የመረጠው መንገድ ሌላ ነው በዚያን ሰዓት ላይ ማስበው ግን ዲቁናው እንዳለ ሆኖ ይበለጠ ከሰብ ወይም ከወንጌል አገልግሎቱ በስተጨማሪ በዚህ በዝማሪ አገልግሎት ወይም አገልግሎት ፍላጎት ነበር ይሄን ምንኩስናውን ቀደም እንዳልኩት ነው ጥሪ ነው ያልኩት ከዛ በመነሳት ነው ፍላጎቱ ነበር ፍላጎቱ የነበረኝ ይሄ ጸጋ አለክ ተብዬ አልነበረ ወይ ደግሞ ዓለም እንደሚያደንቀው አንደበቱ አለክ ተብዬ አይደለም በዚያው ውስጥ ለኔ የሚሰማኝ ልዩ መንፈሳዊ ስሜት ስለነበር ነው እነዚያ በዚያን ጊዜ የነበሩት ዘማሪያን በዚያን ጊዜ የነበሩት አገልጋዮች መንፈሳዊ አገልግሎት በሚያገለግሉበት ሰዓት ላይ እነሱ እግዚአብሔር አንደበት ሰጥቷቸው የሚናገሩት የሚያዜሙት መንፈሳዊ ዜማ ለኔ ትርጉም አለው እንዴት ነው እንዲህ መሆን የሚቻለው ማን ሲፈቅድ ነው ከየት በመነሳት ነው ቃሉስ ከየት የተወሰደ ነው የሚለው ነገር ላይ በዚያች በልጅነት አእምሮዬ ፎከስ ለማድረግ ሞክር ነበር ከዚያ ያ ነገር ብዙም አልቀጠለም ወደ 17 ዓመቴን ጨርሼ 18ኛ ዓመቴ አካባቢ ነው ከዚያች ከተማ የወጣሁት መንገዱ ከዚያ በኋላ ሌላ ሆነ ቀደማዊ ህይወት ላይ ይሄን ነገር በቃ ታውቁት ሁሉ ነገር በቃ ወደዚያኛው ህይወት ሆነ ሙሉ ለሙሉ ከዚያ ከመጣሁኝ በኋላ እንዳጋጣሚ ቀደም ያለውበትን ያገልግሎት ስፍራ ድክመት በማየት ነው በወቅቱ በዲቁናም አገልግሎት ስለወጣሁኝ እድሜም ለቅስናው ገና ስለነበር በዚህኛው ታናሽነትን ነው ከአባቶች ትንሿ በረከት በተደረሰኝ ቢዬ ታናሽነቷን ፈልግያት ስለነበር በዚያች አገልግሎት ውስጥ ነበር ራሴን መጥመድ የፈለኩት ዲቁና አገልግሎት ወነግራችን ላይ ከባድ እኮ ነው አሁንኛ ዲያቆናት ተረፍረፍ ብለው እንደምናየው አይደለም እዚያ ቦታ ላይ አንድ ዲያቆን ነው ያለ ሶስት ካህን ያለው አንዱ ያርፋል ሁለቱ ያገለግላሉ ከሁለቱ መካከል አንዱ እንዲያርፍ ይደረግና ቀድሞ የገባው እንዲያርፍ ይደረግና ደግሞ ሁለተኛው ያ ያረፈው ይተካል አምስት የማይሞሉ አገልግሎት ልዑካን ያሉበት ስፍራ ላይ ሆኜ ይህን ሰፊውን አገልግሎት ስለጀመርኩት ያንን መድረክ በምን አይነት መልኩ ነው መምህራን ሲመጡ መጋበዝ የምንችለው በምንድን ነው መክፈቻው ዝማሬ ሳይሆን
وي عند فروغرام مري ساينور زي بوتا لي ممهران لنجا بزنش لندجنا او دمرتون فروغرام ميستوك ويم يانن ممهر ميغا بزلن ميستوك للا فروغرام مري لياسفالي يا كمي هون استي يا شي يتواتا من الوا دفرتا كالج بميل يتجمرن وزاش مدرك لي كازيا بوهالا يا زماريون ماموكا كرجمركوي يا ያው ደምረት እንትኑ ያው ሽፋን ወይ ነው ስለሆነ ከዚያ በኋላ ያው መምህራን በመሃል እየጋበዝኩኝ ከመዘምራኑ ጋር መሸፈን ያለብኝ እኔ ነኝ። ያ ነገር ያደገ መጣ ጥያቄው መጣ ከዚያ በኋላ ከዚያ ካለውበት ስፍራ ጀምሮ አብሮኝ ያደጉ አሁን ትልቅ ደረጃ ይደረሱ በቤተ ክርስቲያንም ደረጃ ዓለማዊውን በዓለማዊው ኑሮ ጥሩ የቤተ ክርስቲያን ልጆች የሚባሉ አሉ። በክህነትም ደረጃ ያሉ አሉ። እናውቁኝ በቃ ከነ አብረን ብዙ ነገር ያሳለፍን መንፈሳዊ ህይወት ውስጥ ብዙ ወጣ ወረዶችንም መንፈሳዊ መልካም ነገሮችንም ያሳለፍን ወንድሞች አሉ እህቶችም አሉ። ከዚያ በተጨማሪ አሁን ላይ ቤተ ክርስቲያንን ቀጥ አድርገው ይዘው ያሉ ያኔ እኛ በልጅነትም ሳለን ከስራችን ካለችን ነገር ላይ ለማጋራት ምን ሞክር እነሱን ለማሳደግ ታሪክን ለማሳወቅ እየተመደብን በሰንበት ትምህርት ቤቱ አማራር በኩል እየተመደብን አንዳንድ መንፈሳዊ ታሪኮችን እናስጠናቸው ልጆች ዛሬ ላይ ጎርምሰው ጎልምሰው የክርስቲያንን ቀጣ አድርገው እንይመሩ አሉ። ለምን አትወጡም በዚህ መልኩ የሚል አንዱ የነሱ ጥያቄ ነው። ያ ጥያቄ ከፍ ያለ ይሄድና ወደ ደብር አስተዳደሮች ወደ ተላላቅ አባቶችም እየመጣ ሲሄድ ይሄ ነገር አሁን እኔንም ትንሽ ምን ቢየል መልስ ነው ምክንያቴ ምንድነው ወደሚለው ነገር ወሰደኝ። እመፈራው መሰገው የነበረው ብዙ አባቶችም በተደጋጋሚ የሚናገሩት ነገር ምንኩስና ህይወት ውስጥ ሆኖ በዝማሪ አገልግሎት ይከብዳል። አሁን ባለው ዘመን በጥንቱ ከሆነ አውዳሾቹ ቀዳሾቹ እነ ቅዱስ ኤፍሬም በቅዳሴው እነ ቅዱስ ሪያቆስ ናቸው በውዳሴው እነ ቅዱስ ኤፍሬም ናቸው በያሬዳው በሰማያዊ በመላእክት አንደበትና ዜማ ደግሞ እነ ቅዱስ ያሬድ አሉ። ፍጻሜያቸው ምናኔ ነው ምንኩስና ነው። እና አሁን በርግጥ በዚህ ይሄ መባሉ አሁን ካለው የዓለም አስከፊነትና ለኛ በመጠንቀቅ ነው። ምንኩስና ህይወት በዚህ መልኩ ውዳሴ ከንቱና እውቅናን ካደረፈ መውደቁ ነው። ላለመታየት ጥረት ካደረግን የጥንተ መሰረታችንን ሌሎች በማያውቁት መልኩ ትግላችንን ካላጠነከርን ከባድ ነው። እዚህ ታይቶ ነገ ወደዚያ ለመመለስ ሌሎች ትልልቅ ሚዲያዎች ላይ ታይቶ ነገ ወደዚያ ወደ ስፍራችን ለመመለስ ስንት አቀበት አለ። አመናዩ አቀበት አይደለም ሰውራ አቀበት ያ አምሮ አቀበት አለ። ይሄ ራሱን አዘጋይቶ መነሻውን አውቆ ላልመጣው መነሻዬ መድረሻዬ ነው ብሎ ላላወቀው አቀበቱ የከፋ ሊሆን ይችላል። ነገር ግን እዚሁ ነበርኩኝ ስፍራዬ ይሄ ነው መነሻዬ ይሄ ነው እንደሰው መነሻው ክርስቶስ ነው አስገኙ እግዚአብሔር ሆኖ መድረሻው በዚያ እሱ መሆኑ ጅማሬ ባለቤት እግዚአብሔር ሆኖ የፈጸመው ባለቤት እሱ መሆኑን አውቆ ተንቀቆ በዚህ መንገድ ላይ ካልተጓዘ ቅድም እንዳላችሁት አባቶች ከአንዳንድ አባቶችን መንገድ ከበር አድርገው እንቀሳቀሱ ወይም ለሌላ ማዕረግ ራሳቸውን ለማጨት የሚሞክሩ ልቦና ይስጥልን እኛም ልቦና ይስጥልን ስለነሱ ከማውራት እግዚአብሔር ያሳርፈን። እነሱ እንዲ ባይሆኑብን ባይወድቁብን እኛ ባልተናገርን ነበር እኛ በኃጢያት እንደገና እነሱ በማማት በሐሜት ኃጢያት ባልጨቀየን ነበር። ግን ደግሞ ከዚያ የሚበረታው ሌላ አቅም የሚሆን ነገር አለ። እነሱን መርዳት ምን ይችላል እግዚአብሔር ወደ ክብራቸው ወደ መንበራቸው እንዲመለሳቸው ማድረግ ምን ይችላል በጸሎት ያ ባለውነበት ሁኔታ አሁን የሶሻል ሚዲያ ሌሎች በቤተ ክርስቲያን ስም የተቀመጠ ሚዲያ መሆኑን መታወቅ እስኪያዳግት ድረስ
ብዙ ስለ ቤተ ክርስቲያን ማናውቀን ታሪክ የሚያወሩ አሉ። ያ አይደለም የሚቀድመውን ማስቀደም ነው። አሁን አባቶቻችን እግዚአብሔርን በመጠየቅ ነበር አይናቸውን እንኳን የሚጨፍኑት እግዚአብሔርን በመጠየቅ እኮ ነው። እስትንፋሳቸው እንዲያቆይላቸው የሚያደርጉት እግዚአብሔርን በመጠየቅ ነው። መንገድ ለመጀመር እግዚአብሔርን ጠይቀው ነው። ያ ባልሆነበት ሁኔታ የሚቀድመውን ሳናስቀድም ከሆነ የባሰ የከፋ መከራ ነው በእኛ ላይ እየደረሰም ይሄደው። ስንት ትውልድ ሻሽቷል ከኛ፣ ስንት ትውልድ ሻሽቷል ከዚህ ሃይማኖት። ይሄ ዓላማው የዚህ ዘመን ነጋሽ የአውሪው 666 በስንተኛው በሚኒሊየም አይተናል በግልጽ አይደል? በገዳም ላይ እንኳን አባቶች ስለዚህ ነገር በደንብ ተንብየዋል በግልጽ። ስለዚህ ራእየ ዮሐንስ የነገረን ይሄን ዘመን እንዴት ሆነን መኖር እንዳለብን ነው። መጨረሻው የትንቢት መጽሐፍ ነው። በነቢያት ዘመን ነበር አይደል የትንቢት መጽሐፍቶች የሚታወቁት? የሐዲስ ኪዳን የትንቢት መጽሐፍ የሚባለው የፍጻሜ ዘመንን የሚያሳየን እነ ዳንኤል የጀመሩት እነ ሕዝቅኤል ዘልቀው መንገዱን ያሳዩንን ራእየ ዮሐንስ ግልጽ አድርጎ አስቀምጦታል። ስለዚህ ተኩስ ወይም በራድ ካልሆንክ ካፌ አውጥቼ ተፋለሁ ተብሏልና እቺን እየተጠነቀቀን መቆየት ነው ያለብን። ጥሩ እስቲ እንደው ዝማሬ ዘምሩልን። በተለይ ደግሞ እዛች ቲክቶክ መንደር የዘመረ ዘማሬ ጥሩ ዘማሬ ከመሆኑ ባሻገር ደግሞ በሶ በተረጋጋ ሁኔታ ሲዘምሩት ጣም ደስ ሲል ነበር። እስቲ ዝማሬ ዘምሩልንና ከኔ የምጠይቀውን ጥያቄ ጨርሻለሁ። ምናልባት ከዝማሬ በፊት መልእክት የሚያስተላልፉት ነገር ካለ የንግግር መልእክቱን ይጨርሱና ከዛ ዝማሬ ዘምረን እንጨርሳለን። ለናገር የምፈልገው ያው እስካሁን ባለን ቆይታ ውስጥ ለመጥቀስ አለፍ አለፍ ብሎ ለመጥቀስ የሞከርኩት ነገር አለ። አሁን ላይ በብዙ መልኩ ቤተክርስቲያናችንም ታማለች፣ ልጆቿም ታማዋል፣ አባቶችም ታማዋል። እያሳመመን ያለው ማን እንደሆነ ባለማወቃችን ደግሞ ሌላ የሚያሳምም አካል ይሆንባትም አለን። ይቺን ቤተክርስቲያን ይቺን ሃይማኖት ተዋህዶ የሚለው ትርጉም ያልገባን አለ። እግዚአብሔር ሳይረፍድ በምሕረቱ ይመልሰን፣ ልቡናን ሰጥቶን የሌሎችን ከማድመጥ ሌሎችን ከማየት በፊት ራሳችንን እንድናይ ያድርገን። የሌሎችን የአይን ጉድፍ አወጣለሁ ከማለታችን በፊት የራሳችንን የአይን ጉድፍ እየቆረቆረን ያለውን እየቆረቆረን ነው እኮ የሌሎችን ለማውጣት ጥረት የምናደርገው። እየቆረቆረን ያለውን ጉድፋችንን እንድናወጣ እግዚአብሔር ይፍቀድልን። ቢቻል ቢቻል አሁን ይህን ዘመን ቤተክርስቲያን በመከራ ያላለፈችበት ጊዜ የለም፣ በፈተና ያላለፈችበት ጊዜ የለም። የነግራይ መሐመድን ዘመን ማስተዋስ ይቻላል። በቅርቡ አባቶች ቅርብ ይያሉ የሚናገሩት በዚያን ጊዜ በዚች ሀገር ላይ በዚች ሃይማኖት ላይ የነበረው ድባብ ከዚህም የተሻለ ነበር። በአደባባይ ታረኛው እጁን አውጥቶ ጦሩን ዘርግቶ ሰይፉን ካንድቶ የተነሳበት ዘመን ነበር። በዚያ ሰዓት ምን አዲስ ነገር አለ? እንዴት ነው ዋናው ነገር? እንዴት ነው ያ ዘመን የታለፈው? በምንድን ነው የታለፈው? በዚያን ዘመን የነበሩ አባቶች ምን አይነት አባቶች ነበሩ? በዚያን ዘመን የነበሩት አባቶች ንግስናን ከቅድስና ከመንኩስና ከቅስና አስተባብሮ ያዙ ናቸው። በዚያን ዘመን የነበሩት ሰው ሰው በመሆኑ ብቻ መኖር እንዳለበት የስብዕና መብቱ መከበር እንዳለበት በማንኛውም የሃይማኖት ዘርፍ ውስጥ ስላለ መኖር እንዳለበት የሚያስቡ ነገስታት ናቸው፣ የሚያስቡ መሪዎች አባቶች ናቸው።
وچیگی وچ ناتو وچیگی ماله تو باولت تو میتاد چنا باولت توم کبریت استان لسه ما اروم بچونم این عالم لمس سب سبم لمس عزم این عالم لمس ناتم بچونم سلزی این هلویا لفوت نزیع آبادوچ بس آلو تاد چانو اندک ادوس داوید دنگوسو زک ابلو لگزی آدیر کب به مکانی دنوم زک ابلو کازوفال لای وردو کامن بر لای وربو لگزی آدیر کب رو به مستاتن لیلوچ بیسو کم بیس سال لکم من قانارت سیگ واچوی مل سالو لذیم کنسلالو لمن ملشو سلزی بیچالن زی آبیر و در راستن اندی ملسن بس علوت ما بر تادن آب تو چاچن بنیام کنیت یه تاس کایو من کل یاد تو آلو وای تا چوی بذارلو انجا و دنیا سی چوهو با می دیا دم ساچون سن سما بچان تو زمیلان یه لی تو مسم یا سالو فتنس اندی تاس سبانوان نوگوی ساند تفاتن یا سلاین بچابن نسوم کنیت سیم ناتچو یا بی هم نوروزاری کو من میرالن بیت کرستیان تکفت هالج یک زی آبیر یه مجمع رو آسرات سالو تو مرا سالو تو یک عرب نبر یار رگ نبر آن دی سالو تم یار رگون گریب باتو چرچن سیاستم رون مسافتم سیاست ردون بهت آنها مکانی نترم سلزی ایه بال لب بتوانی تا صدق آتشن آن نسنجی، هاتی آتشن بزنجی، بیت کرستیان هی اولیت نه. یه میال فل. زیادی ریالات یه فت سامی وا. تن ویدیو یا چه و یه مگلچ آویزی، اسکت درس بیت کرستیان تن ورال نج. انجام من نور الله تن وام کیا کیو. سن نور الله، ویم لام نور. منگرو سالو تن. زیادی رن دچی مس آتن. آمین جای دچیجی سرنانی علناو سوالنا دچیجی سرنانی علناو منگست تا بلو هاگری تون با ماست دادر لایالون فرقت میاست دادرن بنیا مگلچا سوم سوم کنیادنو کجی هونن ماری هونن من ناوکمی کبب و زوفانا چن میسانو بزیکالچا اینیه مکنیادنی الیام درمو بدنش پاولو سنت نادرم، اینی یه راسوم تو تکانه، تکانه نیم، کوسن، میسارا بیاییم، زیرم دم میسارا آوکان، بنگر و چلو جمعایی، کج زیاییم کار، نگا گربت، سلام تا من سرعت بد، آن دو تاچن یز آلود کهنه، نگهی نیال فنا یه تشالو، آلاتم یه سریالو سیرای کش فنا، اندک زیرم ملکان فکر. من ورا چنی کتلا، نگه من نافک او سلام ایمادال. اندان رو چی نگر من ملشه لوم میلوان. مس آب بلوان. به مسرتو نیا رفته چن زیادی دل. رفته چن؟ زل آلمایی هنیون. ازیچ مدرلای سنور. سی اول هونا سواد کابل ناله چنیا درمو. لسوا من مچ بترونم. یه تفعل منو. امن نورم تلکون اگر دل آدرگن سنیر پولگیزی دل با مادره گوست کونم من ملالسو یانو مچوت اچن مگلچ اچن یا بالون ابرتونی تا عالم اندمی فلگو لنوان اللت کونم یہ عالم آولای لآوریو گزاتونو یہ تسطا مونون کارمن آو کانوار کابراتو چچن تنگرونا من مادیس نگریل سلزی آوریو اندای اوتان آدم دم مو بس واش کل اندای زن اند بذارن یه سونگال مهون آلو بذم می نگرو با یه گزیو میافلگو یه سون سن مهون آلو بذم یه کهونه گزی آبیر نگن یا ساینال سلزی گزی آبیر نگن آشغرو ناتویدا کرستیانم انجا آلفل دم میاد آتول دندن ناسرک زی آبیر به من فسای حیوت نام قواری از من دویدی آقایان نان تلمنگی یا به مکنیت
سال ناگر آلال فهم نه کدوم ده تن آگر کوت نیه تن نش نی آن زیم تایت هن نپر بینی کدوم دار کوت نگر کن تاری آقواری نه امید آراو یه سوای دلدم بیام نالو زیر بمکنی هنو نه یا چنین نگر یا چنین یه نیگز سطح زیر بمکنی هت اسایی تو لنه فقط آمی ملیونی چلا لی میلون کن سلام منافق سلام متقبل نه زیم کنی دینا نه اندرم زیر بزی بته کد سلام آقایی تو بزوق الفوچن متفر وبد بزوق عبادو چاچنن لا تولد دوم تاستو وبد دیتا کریستیانه نم تولد دوم متاس انوبد یه راه کارم متفر وبد زمانی ادربیله چو سلام نگرود چلو دولت زی آبیر یه جمعاری میفتسایم بالا بیاد رسونونا سلام نفرن گزیه یرسو املا کاتچنی لولوگزیه رس فتسون سلام یسوع یلولوگزیه سمو یه گن منه خبره هون کارون زمان اچنن یا ماره تو آبادرگو من نافک آن سلام اچنن اندر نتاچن فکر اچنن یمال سلدم ایه نه آهنی نافک آنها و تاید لام آهن یه نافک آن اند عالم اند میلو عینت منگر اند نگوازای دلم سلام بچانی نافک آن آهن بزی زمان وندم من نتنو یه نافک آن یک آن قا یوگن تنی نت سمیه تو اندیت آفا میادرگ سلام نافکر نم یه نافکن اگزی ایرام لک یه من نافکون سلام اچن ملسلن فکر سلامون اندن نتونی ادلن اندن نت اچن تفت هم نال اگزی ایر آب با توچ یا ور رسونن اندن نت اچن فکر اچن ملسو بنسو حیمانوت انجام بنسو مقبر سنتن دن نور رسوم الکام فکاریون ادلن በሰላም ዘመነ ዮሐንስን የሰላም የፍቅር የቸርነት የበረከት ዘመን አድርጎ ወደ ዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም ያሸጋግረን ይቆያል ሁሌ ስጠራ ሻማላጅብዬ አዝናኛ ጥቼውኝ ለብቻዬ የጌታዬ እናት ይርዳኝ ጸሎትሽ ግቢልኝ ቤቴን ባይናብሽ የበረታ ነው ሸክሙ ይከብዳል ብቻውን ወጥቶ ማን ይችለዋል ጅራፏ ብዙ ዓለም ዱላዋ ባንቺ ነው ድንግል ነፍሴ ተስፋዋ ሁሌ ስጠራሽ አማላጅ ብዬ አጽናኛ ትቼ ሆኜ ለብቻዬ የጌታዬ እናት ይርዳኝ ጸሎትሽ ግቢልኝ ቤቴን ባይናብሽ ካላንቺ አይሞላም የኔ ጎዶሎ ጠላቴ አይሳቅ ቤቴ ተነቅሎ ልቤ ካንቺ ነው ነይ እመቤቴ ከልጅ ዙፋን ይድረስ ጸሎቴ ሁሌ ስጠራሽ አማላጅ ብዬ አጽናኛ ትቼ ሆኜ ለብቻዬ የጌታዬ እናት ይርዳኝ ጸሎትሽ ግቢልኝ ቤቴን ባይናብሽ ይለምልምልኝ ተስፋ ውጥኔ አይጨልምብኝ የደስታ ቀኔ አቁሜው ድንግል የጭንቁን ጅረት ከዛሬ አይለፍ ሞትና ሽንፈት ሁሌ ስጠራሽ አማላጅ ብዬ አጽናኛ ትቼ ሆኜ ለብቻዬ የጌታዬ እናት ይርዳኝ ጸሎትሽ ግቢልኝ ቤቴን ባይናብሽ እንዴ ምረኝ ነው ሁሌም አለቅሰው ከዙፋኑ ፊት ምመላለሰው ጥላይ ሲያርፍበት ሚዛኑ ይደፋል ጥርኞ ውሃ ነፍስ ያሳርፋል ሁሌ ስጠራሽ አማላጅ ብዬ አጽናኛ ትቼ ሆኜ ለብቻዬ
يا جيت عينا تير داين سالو تشي قليل لي بيتين باينا بشي اندي مرينا هولي مالك سو كازوفانو فيت ممالا لسو تلاي شارف باتي زانو يدفال ترنيو وها نفسيا صرفال هولي سترا شام على جبيه أصنعني تشيوني لبتشاي يجيت عينا تير داين سالو تشي قبيل لين بيتين باينا بشي ولي سترا شام على جبيه أصنعني تشيوني لبتشاي يجيت عينا تير داين سالو تشي قليل لي بيتين باينا بشي يا جيت عينا تير داين سالو تشي قليل لي بيتين باينا بشي يا تودراتشونا يا تكبراتشو يا منكر ميديا ادماج تملكاتشو تشاتشن كبازا تشنغاي نبران كويتا ايني مسلال تلكم نجار نداغنيا تشوبات تصفارلين يونات مارلين አባታችን ከሩቅ ቦታ መጥተው ነው ይሄንን ቃለ መጠይቅ ያደረጉልን ለኛ ይጠቅመናል ይበጀናል ስለነበረን ቆይታ ሁሉ እግዚአብሔር ስሙ የተመሰገነ ይሁን መልእክቱ ለብዙዎች እንዲደርስ ሼር ማድረጋችሁን አትዘንጉ እንዲሁም ዛሬ ይሄን መልእክት ለማየት የገባችሁ አዲስ ካላችሁ ደግሞ በቀጣይ እንዲህ ቆም ነገር ያላችሁ ፕሮግራሞች እንዲደርሳችሁ ሰብስክራይብ ያደረጋችሁ እንዲሁም ፕሮግራም ከወደዳችሁት ደግሞ ላይክ ያደረጋችሁ እንድትወቱ እናሳስባለን ስለነበረን ቆይታ ሁሉ በድጋሜ እግዚአብሔር ስሙ የተመሰገነ ይሁን መልካም ቆይታ እኔም ጅነሳው ሰላም ለጊብዬ በማይጸንሻለው ነውና ጌታዬ መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት ያምላኬ እናት መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት ያምላኬ እናት እኔም እጅ ነሳው ሰላም ለኪብዬ በማይጸንሻለው ነውና ጌታዬ መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት ያምላኬ እናት መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት ያምላኬ እናት ፋራን የምትባይ እንባ ቆም ተራራ የማይዘንሽ ፍሬ በሁሉም ይፈራ በስጋሽም ድንግል ድንግል በሌና ካንቺ የሚተካከል ፍጥረት የለምና እሰግድ ለኪ እኔም እጅ ነሳው ሰላም ለኪ ብዬ በማይጸንሽ አለው ነውና ጌታዬ መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት ያምላኬ እናት መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት ያምላኬ እናት ከጥፋቱ ውሃኖህ የዳንብሽ የምረት ቃል ኪዳን ከስተደመናነሽ የኤልያስ መሶብ የሙሴ ደመና ካንቺ ተመገብን ሰማያዊን መና እሰግድ ለኪ እኔም እጅ ነሳው ሰላም ለኪ ብዬ በማይጸንሻለው ነውና ጌታዬ መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት ያምላኬ እናት
መቼ ሞልቶ ያውቃል ለልቤ መሻት አንቺ ሌለሽበት የአምላክ እናት የአብርሃም ድንኳን የይስሐቅ መዓዛ ያዕቆብ በራእይ ያየሽ በፍኖተ ሎዛ በእጆችሽ ሊባረክ እንዲበዛ ጽድቄ ሰላም ለኪ ልበል ከፊትሽ ወድቄ እሰግድ ለኪ እኔም እጅ ነሳው ሰላም ለኪ ብዬ በማይጸንሽ አለው ነውና ጌታዬ መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት የአምላክ እናት መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት የአምላክ እናት አረቦኔ ልበል የሐዘኔ መርሻ ከአምላክ መገናኛ የጸሎቴ ዋሻ ከተወዳጅ ልጅሽ ይቅርታ እንዳገኝ አንቺን ዋስጠበቃ አድርግ ያለውኝ እሰግድ ለኪ እኔም እጅ ነሳው ሰላም ለኪ ብዬ በማይጸንሽ አለው ነውና ጌታዬ መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት የአምላክ እናት መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት የአምላክ እናት እኔም እጅ ነሳው ሰላም ለኪ ብዬ በማይጸንሽ አለው ነውና ጌታዬ መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት የአምላክ እናት መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት የአምላክ እናት መቼ ሞልቶ ያውቃል የልቤ መሻት አንቺ ሌለሽበት የአምላክ እናት ይቆየን። መንክር እግዚአብሔር